የኢትዮጵያ አየር ኃይል 5 አመታት ንሻገርና 1988 አመተ ምህረት ንግባ እርሶ የኢትዮጵያ አየር ኃይል አዛዥ ሆነው ተሾሙ። እስከዚያ ጊዜ ድረስ የነበሩት የኢትዮጵያ አየር ኃይል አዛዦች ሁሉም አብራሪዎች ነበሩ ካንድ ሰው በስተቀር ስለርሳቸው እናነሳለን። ሁሉም ዘመናዊ የበረራ ዕውቀት ያካበቱ የረጅም አመታት ልምድ ያላቸው ናቸው። እርሶስ ለኢትዮጵያ አየር ኃይል በምን መስፈርት ነበር ባዛሽን ላዛሽነት የታጨው? የንቲያቄ እንግዲህ ለ ያው አተመለስ እንኳን የለም ለጀነራል ጻርቀም ብትጠይቀው ይሻላል። ብዙዎች በትግል ስማቸው ነው የሚያውቋቸው። የበዙቱ ጆቤ እያሉ ይጠሯቸዋል። ደግሞ አንዳንዶቹ በሌላኛው ቀዳሚ ነው በሚባለው የትግል ሜዳ ስማቸው ይጠሯቸዋል። ኡስማን እያሉ ሜጀር ጀነራል አበበ ተክለ ሃይማኖት ጆቤ እንግዳችን አድርገናቸዋል። ሺህ 990 የኢትዮ ኤርትራ ጦርነት ደግሞ ወደዛ እንሻገር። በነገራችን ላይ በኢትዮጵያ መንግስት በኩል ወደ ጦርነቱ የተገባው በልበ ሙሉነት አልነበረም። ይልቁንም በሚዋዥቅ ስሜት በተከፋፈለ አመራርና የሐሳብ ልዩነት ላይ ተመስርቶ ነው። በዚህም ሳቢያ የተከፈለው መስዋዕትነት ከልክ ያለፈ ሆኗል የሚሉ ወገኖች አሉ። በዚህ ሐሳብ ይስማማሉ? ዌልከም እንግዲህ አንድ መሰረታዊ ችግር የነበረው ለጦርነቱ አልተዘጋጀንም። ከኤርትራ በኩል በዛን ጊዜ ጦርነት ይመጣል ብለን አላሰብንም ነበር። ለዛ ዝግጅት አላደረግንም ነበር። ቅድም እንደገለጽኩት ስለ የረዥም ጊዜ ከአጠቃላይ ስትራቴጂክ የዚህ አካባቢ ሁኔታ ጋር ያይዘን ነበር ዝግጅት ስናደርግ የነበረው። ይሄ መጽሐፌ ውስጥም አስቀምጫለሁ። ለምንድን ነው ድንገተኝነት የተፈጠረው የሚለው ነገር አስቀምጫለሁ። ሶ አንደኛው ችግሩ ድንገተኝነት ነው። ኢንፋክት አሁን የምንማርበት ካለ እሱ የመጀመሪያ ይሄ ከ83 ከ90 ያለው የመጀመሪያው ሃኒሙን ነው የምለው። የመጀመሪያው የጫጉላ ሽርሽር። አዎ መንግስት ሳይሆን በተቋምና በተቋሞች ማህተም ሆነ የሚነበረው ግንኙነት በግለሰብና በግሩፕ ነበር የነበረው። አንድ መሰረታዊ ችግር ይሄኛው። ስለዚህ ከኤርትራ በኩል እንደዛ አይነት ጥቃት ይመጣል ብለን አልገመትም። ነገር ግን ሻዕቢያ ወረራ እንደምትፈጽም ከስድስት ወራት አስቀድሞ ይታወቅ ነበረ። ይህን መረጃ ይዘው መንግስትን የወተውቱ የነበሩ ሰዎች ጆሮ ዳባ ልበስ ተብለዋል ሲባልም ሰምተናል። መረጃው ከስድስት ወራት በፊት በርግጥም ታወቀ ነበር። ፍንጮች፣ ምልክቶች፣ ትንታኔዎች ነበሩ? ወል ምልክቶች አልነበሩም ማለት አልችልም። ምልክቶች ነበሩ፣ ግን ሁልጊዜ ምልክቶቹ በምን አይን ነው የምታያቸው ነው። ኢንፋክት መጽሐፌ ውስጥም እንዳስቀመጥኩት ይሄ ራሽናል ቲንኪንግ የሚባል ነገር አለ። ሻዕቢያ ኢትዮጵያ መውረር አይችልም፣ እብደት ነው የሚሆነው የሚል አስተሳሰብ ነበር። ራሱን መግደል ነው ሲሳይዳል ነው የሚል አቋም ነው የነበረ። ሶ ኢንፎርሜሽን የሚመጣውን እዚህ ነበር የምናስገባው። አንድ መሰረታዊ ስህተቱም እሱ ነው። በተለይ ከየመን ጋር የነበረው ጦርነት በኋላ መጠንቀቅ ነበረብን፣ ጥናቶች ማካሄድ ነበረብን፣ ግን አላደረግንም። አንደኛ መሰረታዊ ችግር እሱ ነው። የሀኒሽ ደሴቶች። ሁለተኛ ምንድን ነው፣ በኢኮኖሚውና በስራዎች ዝግጅት በሚመለከት አንድ የራሱ ችግር ነበረ። ይሄ ኢኮኖሚክ ፊክሴሽን እለዋለሁ እኔ። በአብዛኛው ጊዜ አሁን ለሰራዊት ተቸካይነት እና ባላንስ ያጣበት ሁኔታ ነው የነበረው። በመሰረቱ ትክክል ነው። ኢኮኖሚካል ስትሮንግ ያልሆነ አገር ሚሊተሪ ስትሮንግ ሊሆን አይችልም። ትክክል ነው። ግን አንዳንድ ጊዜ ወደ አንድ ጽንፍ የሚሄድበት ሁኔታ ነበር። ሞር ወደ ኢኮኖሚው እናደርግና ቀስ ብለን የሚል ነገር ነበር።
ሌላው ቀደም ያልኩ ያው ስትራቴጂክ ፊክሴሽን ነው ሱም ይሄ ተቸካይነት ነው ከግብጽ ለሚመጣው ነገር ኦር ከዛ ለሚመጣው ነበር በር የሚዘጋጀው በቅርቡ ለሚመጣው ነገር ብዙ ማለት ተዘጋጀ ነው ሌላ ትልቁ ችግር የነበረው አትሊስት በብራ የነበረው የኮሌክቲቭ ሊደርሺፕ የላላ ሄደበት ሁኔታ ነው የጋራ አመራር እና ከስድስት ወር በፊት ፖሊት ቢሮ ውስጥ ይሄ አሁን ያልከው ነገር ስብሰባ ነበር በስብሰባው ክርክር ተነስቶበት ነበር ይወረናል እንደዘጋጅ የሚል አይ እብድ አይደለም ሱሳይዳል ነው የሚሆነው አይሆንም የሚል አብዛኛው ፖሊት ቢሮ ውስጥ እንደዛ ሆኖ ተወሰነ ግን ፍንጮች ነበሩ ከዛ በፊት አሁን ምንድነው ፍንጮቹ በሚኖሩበት ጊዜ እንዴት ነው ፍንጮቹን የምትወስዳቸው የሚል ነገር ሲነሳ ከአጠቃላይ ያለ ስትራቴጂክ አስተሳሰብ ጋር ተያይዞ ነው የሚሄደው ስህተት አይደለም ያልኩኝ አይደለም ስህተት ነው መዘጋጀት ነበርብን ግን ይሄ ቀደም ያልኩ የመጀመሪያ ሆኒሙን መከላከያም የራሱን ይሰራ ሌላውም ለራሱ ይሰራ ግንኙነቱን በዛ መሰረት የሆነበት ሁኔታ አልነበረም ሶ ከዚያ ቆያ ሲታይ መክፈል ካለብን በላይ ከፍለናል ግን ይሄ የውታደር ባንስ ብቻ አይደለም አስቀድመን بنዘጋጅ በሁለት አመት ሙሉ የወሰደብን ነገር አይወሰደብንም ነበር አጠቃላይ በዚያን እስከዚያን ጊዜ በነበረው ጊዜያት ራሱ የመከላከያ በጀት እጅግ በጣም ትወርድና መከላከያ ትኩረት አልተሰጠውም እንዳልተሰጠውም ነበር የሚነገረው አው ቀደም ያልኩ ነገር ነው ዋናው አስተሳሰብ እኛም የወታደር ውስጥ የነበረው የምንስማማበት ነገር መጀመሪያ ኢኮኖሚው ትንሽ መነሳት ካልጀመረ አሁን ለወታደራው አንስ ነው የምናወጣው ወጪ በጣም አደገኛ ይሆናል የሚል ነገር ነበረን ግን አንዳንድ ጊዜ ወደ አንዱ ጫፍ የሚሄድ ነገር ነበረው ሶ በዚህ ምክንያት አንዳንድ ዝግጅት ማድረግ ያለብን ዝግጅት ያልተደረገበት ሁኔታ አለ ግን አጠቃላይ ዳይሬክሽኑ ትክክል ሆኖ ግን ወደ አንድ ጽንፍ የሚሄድ ነገር አንዳንድ ጊዜ ወደ አንድ ጽንፍ የሚሄድ ነገር ኢኮኖሚው ላይ አንሰይ ማድረግ ነገር ነበር ጦርነቱ ከተጀመረ በኋላ የጦርነቱ ዓላማ ላይ ልዩነት ነበር እዛ መጻፌ ማስቀምጨዋል ልዩነቱ አንዱ ሻቢያ ወሮናል ሻቢያን ማሸነፋልብን ግን ከድንበራችን አባረን ትልቅ ምትሰጠን ከድንበራችን አባረለን ወደ አገራችንን መለስ የጀመረው የኢኮኖሚ እንቅስቃሴ ቶሎ ብሎ ሪቫይቭ እንዲያደርግና አድርግ የሚል አንድ አቋም ነበር ክብራትና ክብራን ተመልካቾቻችን በቅርቡ ለንባብ ታትሞ ለንባብ የበቃው የሜጀር ጀነራል አበበ ተክለሃይማኖት መጽሐፍ የኢትዮጵያ ፖለቲካ ከየት ወዴት የሚል ነው ባቢ በትልቁስ ከታች የደረነት ማስጠንቀቂያ ደወል የሚል ነው በመጽሐፉም ላይ እንነጋገራለን መጠቅሳቸው ነገሮች አሉ አቶ መለስ እንዲህ አይነት ሐሳብ ነበራቸው አዎ ትንሽ አከረራችሁ የምትባሉ ትርሶና ጀራል ጻድቃን የለም ዳግም እንዳይመለስ አድርገን አከርካሪው መስበር አለብን ሻቢያን ድራሹን ማጥፋት አለብን አይነት ሐሳብም ነበራቸው አዎ አክቹአሊ የሁለታችን ብቻ ሳይሆን አንድ ሴንትራል ኮማንድ የሚባል ተቋቁሞ ነበር አዎ ያ ሴንትራል ኮማንድ አቶ መለስ ናቸው የሚመሩት አቶ ተፈራ ዋልዋ እዛም ጊዜ ምክትል ጠቅላይ ሚኒስትር እና ዲፌንስ ሚኒስትር የነበሩ አቶ ተወልደ አቶ ሲዬ ከሲቪሎች ነበሩ ከኛ ደግሞ ጀነራል ጻድቃና ጀነራል አባዱላ እንደ ጻፊም አቶ ጌታቸው አሰፋ ነበሩ እኔም ነበርኩኝ በዛም ጊዜ እንግዲህ ሌጋልኛ አማካሪዎች ናቸው ግን በጋራ ነበር የሚወሰነው በጋራ ነው ወሰን ነበርና ልዩነት ይፈጠር ነበር ባንድ ወኩል አቶ መለስ በጣም የሚያሳስባቸው ነገር ይሄ ደህነት በሚመለከት ነገር ጣው ነው አንደሱ ይሆንና ረጅም ጊዜ ጦርነት ውስጥ መግባት የለብንም እንግዲህ አዎ የሚል ነገር አለው እኛ ደግሞ ይሄ ተላላኪ መንግስት ነው ሁልጊዜ አደገኛ ነው ስለዚህ እስከቻልን ድረስ ሰራዊቱ እንደማይሰራና አድርጎ ከዛ በኋላ እንመለሳለን
የሚል አቋም ነበር። ይሄ ትልቅ ዲፈረንስ ነበር። በተለይ መሳሪያዎች በመግዛት አኳያ የተለያዩ ችግሮች ይፈጥሩ ነበር። ይሄ ምናልባት የተከፋፈለ የሚባለው ይሄኛው ነው የሚሆነው። ከዛ በኋላ የአሰብ ነገር የተወሰነ ነገር አሰብ ማርሱ ራሱ መጻፉም ላይ ላሉ አሰብ በእጃችን መግባት አለበት ነው የሚሉት። በዛን ጊዜ አይደለም አላልኩም፣ በኋላ ነው አሁን የምለው። እሺ፣ ለኢትዮ ኤርትራ ግጭት በዋነኛነት የሚጠቀሰው ምክንያት ባድመ ነው። የለም ባድመ ጭምብል ማስክ ነው እንጂ አጀንዳው ሌላ ጉዳይ ነው እየተባለም ይነገራል። እስቲ ነገር ፈታ ያድርጉልኛል። እውነት ነው። ኢንፋክት አንድ መረጃው ምንድን ነው? ኮሚሽን ተቋቁሞ ነበር። የድንበር ኮሚሽን? የድንበር ኮሚሽን። በእነሱ በኩል የመከላከያ ሚኒስትሩ የሚመሩት፣ በእኛ በኩል ቺፍ ኦፍ ስታፍም ያሉበት፣ ምናልባት አቶ ተወልደም የነበሩ ይመስለኛል። ፖለቲካል እንድ ሚሊትሪ ኮሚሽን ነው የነበረው። በነገ ሊወሩ ባድመ ሊያጠቁ እንደ ዛሬ እዚህ ነበሩ። እዚህ ሆነን አክቹዋሊ ኮሚሽኑ ዲስካስ አደረገ። አዲስ አበባ ከኮሚሽኑ በኋላ ኢንፋክት እኔ የኮሚሽኑ አባል አልነበርኩም፣ ግን ስለማውቃቸው ከእነሱም ጋርም ስንጠጣ ነው ያመሸ ነው። በጠዋት እንሄዳለን አሉ። ተጠሩ። እነሱም የሚያውቁ አይመስለኝም። አሀ። እና ተጠሩ፣ ሄዱ፣ ጠዋት ሄዱ። ከዛ በኋላ ባድመ ተወረረ። አቶ ኢሳያስ ደግሞ እንደለመዱት ወደ ስዑድ ሄዱ። ትእዛዝ ሰጥተው ወደ ስዑድ ሄዱ። ስለዚህ ባድመ በኮሚሽኑ የሚታይ ሁሉም የድንበር ጉዳዮች በኮሚሽኑ የሚታይ ነገር ነው የነበረው። እሱ ምክንያት ሊሆን አይችልም። ግን የኢትዮጵያ መንግስት እንደ መንግስት መሽተት ጀምሮ ነበር። በዛን ጊዜ እንደ መንግስት መቆጣጠር ጀምሮ ነበር። እንደ መንግስት መስራት ጀምሮ ነበር። ከዛ በፊት የነበረው ሃኒሙን ልቅ የሆነ ግንኙነት ነው የነበረው። ይሄን ልቅ የሆነ ግንኙነት መቆጣጠር ሲጀምር፣ ለምሳሌ እነሱ ናቅፋ ገንዘብ አተሙ። ከዚህ በኋላ እነሱ እኩል ከኢትዮጵያ ብር ጋር ይሆናሉ። አይ እቴ የትናንሽ የድንበር ነገር ካልሆነ እንደ ማናቸውም ከረንሲ በዶላር ነው የሚሆን የሚል ነገር ሲነሳ እኛን ሊያጥፉን ነው የሚል ነገር አመጡ። ሌሎች ሆኖችም ነገር ትንሽ ይሄ ልቅ ያጣ የነበረውን ግንኙነት መቆጣጠር ሲጀምር መንግስት ጠፋ ነው ማለት ነገር አድርግና እንደ ምክንያት ነው። እና በዛን ጊዜ የነበረው መንግስት ለማንበርከክ ነው ያሰቡት፣ አይችሉንም የሚል ነገር የዋህ እንኳን አይደለም የእብደት አመለካከት ነበራቸው። ተከፋፍለዋል፣ በብሔር ብሔር ተከፋፍለዋል። የወያኔ የነበረው ሰራዊትም ወደ እርሻው ተመልሰዋል። ስለዚህ የትም አንድ ቀንም አይቆዩም የሚል ነገር ነው የነበራቸው። እንደገና ደግሞ ያኔ በሰራነው ስትራቴጂክ መሰረት የጦር መሳሪያ ዴፖዎቻቸውን አምስቱንም አውድመናቸዋል። እኔ እንደዛ አስባለሁ። ለዚህ ነው ሻዕቢያ እጅ የለበትም ያልኩት መጀመሪያ ጊዜ። ሊሆን ይችላል። እኔ እኮ አሁን አልነበረ በዛን ጊዜ ምን ያደረግነው ማጣራት እስከምን ድረስ እንደነበረ ነው ቅድም የገለጽኩልህ። እነዚህ ዲፖዎች አይደለም እኮ የኢትዮጵያ ፖቴንሻል፣ ከአጠቃላይ ሲታይ ትንሽ ናቸው። ከፖፑሌሽኑ አኳያ ሲታይ፣ ኢትዮጵያ ውስጥ ካለው ዌልዝ አኳያ ሲታይ፣ የኢትዮጵያ አየር ኃይል የኢትዮጵያ ሄዳችሁ በኋላ እኮ ወደ ግዢ እንዲያውም ትልቁ ዝግቡ ዳስከተለ የጦር መሳሪያ ግዢ ውስጥ እኮ ነው የገባችሁት። አዎ ኢንፋክት የነበሩት እነሱ እንኳን ቢቆይ ምን መሰለ፣ በጣም አውትዴትድ የሆኑ ነገሮች ናቸው። ለምሳሌ ኤርፎርስ ውስጥ ሱ 27 ስትገዛ፣ ሱ 25 ስትገዛ፣ እነዛ ራዳሮች ስትገዛ አብዛኛዎቹ አብሶሉት ነው የሚሆኑት። አይጠቅሙም ማለት አይደለም፣ ይጠቅማሉ። ግን ከአጠቃላይ አኳያ ሲታይ በሱ ምክንያት ተዳክምን የሚባል ነገር አይደለም። ኖ በሱ ምክንያት ተዳከመ ለማለት ፈልጌ ሳይሆን አንድ አስተዋጽኦ እንዲኖረው ብቻ አድርገዋል ሰዎቹ ሊሆን ይችላል። እና ዋናው ነገር አሁን የጦርነቱ መነሻ የሆነው ባድመ አይደለም፣ ሊሆን አይችልም። እንደ መንግስት መስራት ሲጀምር፣ መቆጣጠር ሲጀምር ዘን የእነሱ አስተሳሰብ አለ። እኔ ሁልጊዜ በሌላ ሀገር
ምጅግርነት ይሄ አሁን ያለው የኤርትራ መንግስት ምጅግር ነው ተጣብቆ የሚመጣ ነውና ይሄን ሲያጣ ነው እንግዲህ አንቺ አሁንም የመፈራው እሱ ነው መጣበታለን ወዳው ነው ወዳ አየር ኃይላችን እንመለስ የኢትዮ ኤርትራ ጦርነት ሲከሰት የአየር ኃይላችን አቋም በምን ደረጃ ላይ ነበር እናም ከዚህ አንጻር በወቅቱ የነበረው ድርሻና አስተዋጽኦ እንዴት ይመዘናል ዝግጁ ነበር አልነበረም ሙሉ ዝግጁት አልነበረም ዝግጁ አልነበረም ተቀላላ ሊባል አይችልም ግን ብዙ ክፍተቶች ነበሩ በተለይ ከኤር ዲፌንስ አኳያ ኢቭን አውሮፕሮቻችን ሙሉ ሬዲ ነበሩ ለማለት የሚያስቸግር ነገር ነበር ለእንደዛ አይነት ውጊያ የሚሆን አውሮፕላኖችም አልነበሩ ነው አክቹአሊ ግን አሁን ቶሎ ጦርነቱ ሲጀመር ባጭር ጊዜ ውስጥ ብዙ ለውጥ መጣ አንዳንዱ የቀድሞ የነበሩ ጀነራሎችን ጥረናቸው ሰራዊቱም ያ ኢትዮጵያው መንፈስ ማለት ነው ከዛ በፊት የነበረው እንደነው በሁለት ወራ የምን ስንዋጋ የነበረን ሰራዊት ነው ያለ መተማመን ያለ እንደዚህ አይነት ነበርና አክቹአሊ እኔ አንደኛው ስራ ያሳደረገ የነበረው ከጦርነቱ በፊት ይሄ መተማመን እንዲኖር ምን ማድረግ አለብን ምክንያቱም ሁለቱ ጎራ ሆነ ስትዋጋ የነበረ ነገር ነው ጦርነቱ ሲመጣ ግን ያ ያለፈው ነገር አንድ ሆነ ይሄ አስተናቂ ነበር እዛን ጊዜ የሚሆነው በጣም በህዝቡ ውስጥ የነበረ ነገር በጣም ለማመን የሚከብድ ነበር አዎ ኤርፎርስ ውስጥ የነበረው ነገር እሱ ነው ነዛ በሁለት ጎራ የነበሩት ለምሳሌ አንድ ሄሊኮፕተር ተዋጊ ሄሊኮፕተር ሁለት ሰው ካለ አንደኛው ተዋጊ የነበረ ነው ማለት በዚህ ደርግ የነበረ ነው አንደኛ ያደግ ውስጥ የነበረ ነው ግን የሁለቱም ደም አንድ ላይ ነው ማለት ነው የሆነው ሶ እንዳዲስ ተንቀሳቀሰና መደረግ ያለበትን ነገር አድርገን መጀመሪያ ላይ ትንሽ መዝረክረክ ነበር ለምሳሌ መቀሌ ያልከው በተለይ አይደር ነገር ሲነሳ አንድ ነገር ያመኛል ባየር ኃይል ስር የሚደራጅ አየር መከላከያ ኤር ዲፌንስ የሚባል ምድብ አለ ከራዳሩ ጋር ለአንድ ሀገር የአየር ክልል ዘብ ሆኖ የሚቆም ነው በሻቢያ የተፈጸመው አሰቃቂ የአይደር ጭፍጨፋ ወይም የአየር ጥቃት ሲካሄድ ያለ ሰማይ ዘብ ነበርን ማለት ነው ባዶ ያለ ጠባቂ ነበረ ነበረች ሀገራች ያን ያሳየን አስታውሳለሁ ወደ 10 ሰዓት እንደዚህ ነበር ዜናው የተሰማው አስደንጋጭ ነበር ሰው ሁሉ ነው የተንቀጠቀጠው የሀገራችን ጉዳይ አሳስበናል ምል ሰዎች በየቦታው ተነጋግረንበታል ተወያይተንበታል አስፈሪ ነበር የዛን ጊዜ እንደውም ስልክ አልነበረ ሞባይል እየተገናኘን ምንድነው የሆነው በቃ ሻቢያ መጣች አዲስ አበባ ነገር ትመጣለች ማለት ነው በራችን ክፍት ነው ያለው እንዴት ነው ራዳር እንዴት ነው አየር ኃይል ኤር ዲፌንስ ያልነበረው ምንድነው የሆነው የዛለት አይደር እነዛ ህጻናት ተማሪዎች እንዲያልቁ የተደረገው አሁን አጠቃላይ ዝግጅታችን በድንገተኝነት ስላገኙ ዝግጅታችን ትልቅ ችግር እንደነበረው አስቀምጫለሁ እንደዛ አይነት አሁንም ግን ሙሉ ተዘጋጅተን ነው እንደዛ አይነት ነገር ያጋጥም ማለት አይደለም ኤር ዲፌንስም ቢኖር ምክንያቱም ለውለው መጣው በዛን ጊዜ ነበር ነው ኤርፎርስ ከራዳር ውጪ ለው በረው ቅርብ ነው ደሞ ስለዚህ ብንዘጋጅም ሊያጋጥም የሚችል ነገር ነው ግን ጦርነት ይኖራል ብለን አልተዘጋጀንም ይሄ በመሆን ደሞ የከፋ አድርጎታል እንዳየር ኃይል ተቋማት ነታችሁ እንደ ባልደረብነታችሁ የርሱን ብቻ ሳይሆን እዛ ግቢ ውስጥ የነበሩትን አባላት የሰራዊቱን አባላት ጭምር እሉ ውስጥ አልገባችሁ በጣም ለህ አስገባ እንጂ አንድ ምሳሌ ንገር ኮነረል በዛብህ ጴጥሮስ ነበር ወኔ ፎርስ ውስጥ ኢንቴግሪቲ ያለው ጀግና በሁሉ መስክ የተሟላ ማንስ ከመላቸው ሰዎች አንዱ ነው ናልክ አይደር እንደተመጣ ያለቀሰ ነው ሄደ ደብረ ቢሾፍቱ ደብረ ተነበሩ እሱ አይደለም መቀሌ ነበሩ አዎ እሺ እና ሄደ በኋላም ቢያለው መሰረው የሆነ ችግር ነበረው በኋላ ከሱ ጋር የነበረው ሰውዬ እና ተመለሰ ፕሮሲጀሩ እንደዛ ነው እንዴ ካለ ትመለሳል አልመለስም የነዚህ ህፃናት ደም ያ ዩንቲ ማን ነው ተተኳሽ ይችላል መለስም ብሎ ነው
ሲዞር መሳሪያውን ለማስተካከል ባነስ የተደረገው እንብ ያለዋ በፓራሹት ዘለለ። አዎ። እና እንደዚህ አይነት ጀግኖች ነው ባነስ የሚያደርገው። አክቹአሊ እሱ ድሮም ጀግና ነው። አዎ። ግን ጠቅላላ ባነስ ምን ይሆነው? ኢንፋክት ይሄ ሴንትራል ኮማንድ ያልኩ ከጦርነቱ ያለቀ ያለ ለኮነራል በዛብህ ጀነራል ንስቶ የሚል ነገር ተነስተ ነበር። ጥሩ ይገባዋል ጀነራል ተብሎ ነበር። በኋላ አንዱ ምን አለ አይ ዶንት ማን እንደሆነ አይ ይገሉታል እንዳይገሉት የነ ጀነራልነት እናቆየው አናውንስ ሳይደረግ እዛው ምርኮ ላይ ያለ ነው ጀነራልነት እንሰጣለን የተባለው። አዎ። እንስጠውና እንስጠው ተባለ። አይ ከሰጠነውማ እንደገና እንዳይገሉት ይቆይሱና ሲመለስ እናደርጓለን ነበር የተባለው። በኋላ እንግዲህኛም ጥሩታ ወጣን። ከዛ በኋላ ያለው ነገር በደንብ አላቀም እና እልህ በጣም ፈጥሮ ነበር። እስቲ ለተመልካቾቻችን እንዳውም እኔ ወደ ኋላ ላይ አነሳዋለሁ ብዬ ነው የነበረው። ኮሎኔል በዛብህ ጴጥሮስ 1969 እስከ 1970 የሶማሊያ ወረራ ጊዜ የሀገሩን ዳር ድንበርና የአየር ክልል በማስከበር ከፍተኛ ተጋድሎ ካደረጉት በራሪዎች አንዱ ነው። በሰሜኑ የውስጥ ጦርነትም እንደዚሁ ከሚጠበቅበት በላይ አስተዋጽኦ ያደረገና በበረራ ችሎታው ምስጉንና በተለያዩ ግንባሮች በመሰለፍ የትግሉ ግንባር ቀደም ተሳታፊ ሆኖ ለሀገሩ አለኝታነቱን ያረጋገጠ ውለታው ማይረሳ የላቀ የጦር ሜዳ ጀብቱ ሜዳ የተሸላሚ የኢትዮጵያ ጀግና ነው። መኮንኑ በኤርትራው ጦርነት ከአንዴም ሁለት ጊዜ ተመቶ በፓራሹት በመውረድ በጠላት እጅ ወድቋል። መጀመሪያ በ1984 ዓ.ም ኤርትራ ውስጥ በውጊያ ላይ አውሮፕላኑ ተመቶ በፓራሹት ዘሎ የሻዕቢያ እስረኛ ሆኖ ለ8 ዓመት ከቆየ በኋላ ቀይ መስቀል ከኤርትራና ከኢትዮጵያ መንግስታት ጋር ባደረገው ድርድር ኮሎኔል በዛብህና ሌሎች በራሪ መኮንኖች እንዲሁም የምድር ጦር ወታደሮችና መኮንኖች ከስር ሲለቀቁ ወደ አገሩ ሊመለስ ቻለ። እንደገና በ1989 በተካሄደው የኢትዮ ኤርትራ ጦርነት አስመራ ላይ ለሁለተኛ ጊዜ ተመቶ በጠላት እጅ ወድቆ ከሀገሩና ከቤተሰቡ ተለይቶ በአሁኑ ጊዜ በህይወት ይኖር ወይም አይኖር አይታወቅም። እዚህ የአፍሪካ አካባቢ አንድ የቱር ኦርጋናይዜሽን ለመክፈት ፈልገው ነበረ። በኋላ ሰውየው ኃይለኛ ግን እነ ጀራል ስዬም አነጋግረዋቸው እንደነበረም ይታወቃል። ግን ሰውየው ራሳቸው በቃ እኔ የተፈጠርኩት ለዚህ ነው ብለው ነው ወደዚህ ቦታ ላይ የመጡት። የእሳቸውን ነገር ካነሳን አይቀር እሳቸውን ለማስፈታት የተደረገ ጥረት ነበረ ወይ በመንግስት በኩል በአለም አቀፍ ተቋማት ወይም በራሱ ባየር ኃይል በኩል በግልም ቢሆን ኮሎኔል በዛብህ ጴጥሮስን ለማስለቀቅ ምን ድረስ ተሄዷል? ወል እንግዲህ ጦርነቱ ልክ እንዳለቀ ወደ ከፍተኛ ኔጎሺዬሽን ከመሄዳችን በፊት ነው እንግዲህ ጦርነቱ ያወጣ ነው። አሃ 93 ነው ጦርነቱ ያለው 93 ነው የሆነውና ቀደም ያልኩ ነገር መጀመሪያ ጀነራል ንስቶ ተባለ። አይ ይቆይ አሁን ጀነራል ማርክ ከሰጠን ሻቢያ ይበለጠ ታ ይገርሏል። ስለዚህ ከዛ በኋላ ተዋይተን እሱን እናወጣለን ጦርነቱ ካለቀ የሚል ነገር ነው የነበረው። ከዛ በኋላ በግል ምንም ማድረግ የሚችለው ነገር አልነበረም። እኔ ግን ምን ተሰራ ምን አልተሰራ እኔ ያው ከጥሮታ እንደወታደርነቱ በርሱ ጊዜ እንደተከወነ ድርጊትም ያሳሰቡት እንደርሱ ግምገማ እንዳሉት መረጃ ኮሎኔል በዛብህ ጴጥሮስ ዛሬም በህይወት ይኖራል ብለው ያስባሉ? የራሱ ግምት ነው መረጃ? አይ ለመገመት አስቸጋሪ ነው። ኢንፋክት ባለፈው ከወንድማቸው ጋር ተገናኝተን ነበር። ምን ኢንፎርሜሽን አለ ምናምን ብያቸው ነበር። ይሄ ነው ለማለት አስቸጋሪ ነው። ግን በቂ ነገር ተደርጓል ወይ የሚል ነገር ሳነሳ በተለይ ስምምነቱ ሲደረግ በነበረበት ሁኔታ በቂ ነገር የተደረገ መስሎ አይሰማኝም። ግን አይሰማኝም ነው። ግን ኮሎኔል በዛብህን ሳውቀው በጦርነት ብቻ አይደለም ኢንቴግሪቲ ያለው ሰው ነው። አስታውሳለሁ መጀመሪያ አስደነገጠኝ ሰው ነው። ከሻለቃ ሻለቃ ነበር። ሌትና ኮሎኔል ማረክ ከሰጡኝ ሌትና ኮሎኔል ከተሰጠ በኋላ ሁሉም ንግግር ያደርጉ ነበር።
እና አንዳንዶቹ በቃ ኢህአዴግ ያመሰገኑ ምናምን ይሄዳሉ። እሱ ምን አለ? እኔም ሰርቻለሁ መንግስት ነው ኢህአዴግም አላለም መንግስት ደግሞ ይሄ ማዕረግ በመስጠቱ በቃ አመሰግናለሁ ነው ያለው። እና ደነገጥኩ ጀሶዬ ከሌሎቹ ይለያል። ሌሎቹ ኢህአዴግ ይዤ አይነት ነገር ነበር ሰን ለሰራሁት ያገኘሁት ማዕረግ። አዎ ሲያሰለጥን ደግሞ ድሬዳዋ ሲያሰለጥን ነበርና አንድ ከፍተኛ መኮንን ነበር በኋላ የአየር ኃይል አዛዥ ሆነ። በኋላ ለእረፍት ሄደ። ለእረፍት ሲሄድ ትንሽ ዘገየ፣ አውሮፕላን አጣ። እዛ ላይ አውሮፕላን ስላጣሁ ነው ያልመጣሁት አለው። ደውሎ እንዴ አንተ እኮ ስልጣኝ ነህ፣ የትኛውን ማዕረግ ቢኖሩ ስልጣኝ ነህ፣ ሰው በመኪናም በባቡር መምጣት አለበት እንጂ አውሮፕላን አጥቼ የሚባል ነገር ነው ያለው። በዛን ጊዜ በተለየ ኢህአዴግ ታጋዮች ነበሩ፣ የሚፈሩበት ሁኔታ ነው እና በጦርነትም ጀግና ነው፣ ኢንቴግሪቲ እንደሰባን ሰው ነው። አይሆፕ ሂዝ አላይቭ አላይቭ አይሆፕ። ኦኬ ጥሩ ነው። ሲንድዝ መልካም እንመኝ። አዎ ሌሎች እንደ ኮሎኔል በዛብህ ጴጥሮስ ሊታወሱ የሚችሉ መቼስ የቡድን ስራ ነው፣ የጋራ ስራ ቲምወርክ ነው። ግን ስማቸው የሚነሳ የአየር ኃይል ባልደረቦች አሉ። በዛ ቀውጢ ሰዓት ምንም ዝግጅት ባልተካሄደበት ድንገታዊ ወረራ በተፈጸመበት ሰዓት እንደ ስማቸው፣ ምክንያቱም ኢህአዴግ ብዙ ጊዜ የአንድ ግለሰብ ስም ጎልቶ እንዲጠራ አትፈልጉም። ከድሮም ካመጣጣችሁም ሁሉንም ነገር የጋራ የሁላችን የምታረጉት ነገር አለና አንድን ሰው እንዲህ መዙ ምናምን እሱ እንዲህ ነው ምት አይመቻችሁም። እስቲ ግን እርሱ ይንገሩን እንደ ሰው በግሎ ብለው የሚደነቁ ለዛ ጦርነት ትልቅ አስተዋጽኦ ያበረከቱ እንደ ኮሎኔል በዛብህ ጴጥሮስ ስማቸው አልተነሳ። ብዙ ናቸው በጣም። አሁን የአንድን ሰው የአራት አምስት ሰው እኔ የማውቃቸው ለጊዜው በድንገት ነው የጠየቀኝ። ተዘጋጀ ቢሆን ነው እነዚህ ናቸው ነበር። የአንድ ሰው ለብቻው መጥቀስ ሲጀምር የሌላው ማለት ያደርጋል፣ አስቸጋሪ ነው። ኢንፋክት የገመገም ነው መጨረሻ ኦልሞስት ሁሉም ሰራዊቱ ጀግና ነበር። አሁን ለያዋል ድሮ የኢህአዴግ ሰራዊት የነበረና የቀድሞ ጦር ሰራዊት ነበር። አሁን ለያው ሆነዋል ነው የግምገማ ሪፖርት ሳቀርብ ጀግናና ጀግና ያልሆነ ከቀድሞ ጦር ጀግና አለ፣ ከታጋዮቹ ጀግና አለ፣ ከቀድሞ ጦር ፍሬ አለ፣ ከታጋዮቹ ፍሬ አለ። አሁን የቀድሞ ጦርና የኢህአዴግ ታጋይ የሚባለው ነገር ፈርሷል። በጋራ ግን ፈርሷል። አንድ ሰራዊት ሆኗል። ጀግናና ፈሪ ነው እና ብዙ ጀግኖች ታጋዮች የነበሩ አሉ። ኤርፎርስ ውስጥ የነበሩ ብዙ የቀድሞ ተራ ጀግኖች አሉ። ስለዚህ አሁን የአንድ ሰው ለብቻው ይሄኛው ስፔሻል ስለሆነ ነው የኮሎኔል በዛብህ እንጂ አንዱ እኮ ሁለት ጊዜ ተመታ። በራሳችን የተመታ ሰው ነበር። በማግስቱ ከአይደር ጭፍጨፋ በኋላ በማግስቱ ይሁን በዛው ሳምንት ውስጥ አስመራ ወደዛ ሄዶ ድብደባ ፈጽመው ከመጡት ተዋጊ ጀቶች መካከል መቀሌ የነበረው የአየር ምድብተያ መጥቶ ይጣለው። ደግነቱ ፓይለቱ አልሞተም፣ በፓራሹት ወረደ ሲባል ሰምቻለሁ። እውነት ነው እሱ ነገር? እውነት ነው፣ እውነት ነው። ምን ነክቷቸው ነው? ያጋጥማል እንደዚህ እሱን። አሁን ምንድን ነው መሰለ አልተዘጋጀንም ሲባል ለፈርስት ኢንግሊዝ ለምሳሌ ራዳሮቻችን ራሳቸው በጣም አሮጌ ራዳሮች ነው የነበሩት እና አሁን ምንድን ነው የኮማንድ ኤንድ ኮንትሮሉ ገና ስላልተዘጋጀን ኮማንድ ኤንድ ኮንትሮሉ ችግር ነበር። በኤር ዲፌንስም በኤርፎርስም በሁለቱም መካከል የነበረው ነገር ይሄ። ስለዚህ አውሮፕላኑን የምትለይበት ሚንስ አለ፣ እሱ ጋም ችግር ነበር። ገና እያዘጋጀን በነበረበት ሁኔታ ነው ይሄ ነገር የተፈጠረው እና ስለዚህ መጣ ብሎ መቱት። አዎ ግን ወረደ ተደብድቧል ሁሉ አሉኝ ፓይለቱ። አልተደበደበም። ኢንፋክት የሻቢያ መስሏቸው ሲያናግሩት አማርኛ ሲናገር ይሄኛ ነው አሉ። ትግርኛ ቢናገር ኖሮ ምናላት ይደበደብ ነበር፣ ምክንያቱም የሻቢያ ብለው ማለት ነው። ግን አማርኛ ሲናገር ኦሆ ይሄኛ ነው ብለው ተሸክመው ነው ያመጡት። ኮሎኔል በዛብህን ግን ክፉኛ ደብድበዋቸዋል። አስቀያሚ ነገር ነው።
ከተማ ውስጥ እንደዛ በግልጽ መኪና ሲያዞሩት ነበር ሲያዞሯቸው ነበር ያ ሰውት እንደሚኖሩ እሱ እንደተናገሩት እንደው ተስፋ እናድርግ። በቅርቡ ታትሞ በወጣው መጽሐፉ ገጽ 69 ላይ በመጨረሻ ከጾረና ግንባር መፍረስ በኋላ ቀጣይ ዝግጅትን ለመቆጣጠርና ከግንባሩ እዝ ጋር ለማዋሃድ መቀለ በነበርኩበት ጊዜ ግንባር ያሉ አዛዦች መቀጠል አልቻልንም ስላሉ ወደ አዲስ አበባ ተመለስ ተባልኩኝ። እኔ ደነገጥኩ። ምክንያቱም ለመቀጠል የሚያስችል ቁመና አለን የሚል ግምት ስለነበረኝ። የጦር ኃይሉ ጠቅላይ አዛዥ ሆነው መለስ ህገ መንግስታዊ ስልጣን ተጠቅመው በ48 ወይም በ24 ሰዓታት ውስጥ ጦርነቱ እንዲቆም ትእዛዝ አስተላልፎ ሁኔታው በዚህ ቆመ። መጀመሪያ ላይ የነበረው መደነቃቀፍ ያስከተለብን ኪሳራ ካልሆነ በቀር ቀጣዮቹ ዘመቻዎች በጠንካራ አመራርና በየደረጃው በነበረው እዝ በተነጻጻሪ ስናየው በአነስተኛ ኪሳራ ነው የተገባደደው። ከጦርነቱ በኋላ መቀለ ላይ በዋና ኤታማዦር ሹም ጀነራል ሌተናል ጻድቃን ገብረትንሳኤ በተመራ ስብሰባ የሰራዊቱ ኮማንድ ሰራዊቱ ጦርነቱን ለመቀጠል የሚያስችል አቋም እንደነበረው ተገምግመዋል። ግንባር ያሉ አዛዦች መቀጠል አልቻልንም ማለታቸው እስካሁንም ድረስ እንቆቅልሽ ሆኖብናል ይላሉ። እስቲ በሚገባን መልኩ በዚህ በአንዲት አንቀጽ ይቋጫዋትን እንትን እስቲ አብራሩልን። ምንድነው የሆነው? እንደገና የጋራ አመራር አይደለም ወይስ የነበረው ማዕከላዊ ኮማንድን እንት ማስጃን ጣቢያው ምንድነው ያንድ ሰው ድምጽ ነበር ወይ? ብዙ የሚያጠያይቁ ነገሮች ስላሉ ነውና እቺን ጉዳይ ስፈታ አድርጉልኝ። አሁን በጦርነቱ አላማ ላይ የነበረው ልዩነት አስቀምጫለሁ። ሁልጊዜ አላማው ነው የሚወስነው። አሁን ሁለት ልዩነት እንደነበረ አስቀምጫለሁ። አዎ ከዛኛው አላማ አኳያ ሲታይ ዋንስ ሙልሙል አልተደመሰም ግን ተሰብሯል። ሻቢያ ይብቃን ከሚል አመለካከት ስታየው ይሄ ዲሲዥን አንድ ነገር ነው ማለት ነው። ከህግ አኳያ ሲታይ እኛ ማካሪዎች እንጂ እኛ መወሰን ማለት የሴንትራል ኮማንዱ ሌሎች አባሎች መወሰን አንችልም። ኢት ኢዝ ዘ ኮማንደር ኢን ቺፍ ሁ ሹድ ዲሳይድ። እኛ ማካሪዎች እንጂ ከህግ አኳያ ሲታይ ከዛ በፊት የነበረው ግን እንደዛ ነበር። እና እዚህ አካባቢ የነበረው ከዚህ አላማ ጋር የሚነሳ የነበረው ዲፈረንስ ያመጣው ነገር ነው እንጂ የወቅታዊ የሰራዊት ሁኔታ መቀጠል ይችል ነበር ብለን ገምግመናል። እዚህም እንዳስቀመጥኩት ማለት ነው። ይሄ እስካሁን ድረስ እኔ ትልቅ ስህተት እንደሰራን አድርጌ አየዋለሁ። ለምንድን ነው ስህተቱ የተፈጸመው እንዴት ነው የሚለው የራሴ ግምት አለኝ። ግን ግምገማው ሲደረግ መጨረሻ ላይ ግምገማ ከመደረጉ በፊት ነበር ጥሎታ ያወጣ ነው። እዚህም ጽፌዋለሁ። እየተጠባበቃችሁ ያላችሁ እናነሳዋለን። ሶ የዛኛው የሁለቱም ሳይድ ሳታደርግ በዚህ ምክንያት ነው ለማለት በጣም አስቸጋሪ ነው። ግን የሚቆጨኝ ነገር ነው። አሁን ህንፍሽፍሽ ምን ማለት ነው? ቀጥተኛ ትርጓሜ እኔ ከአቶ ገብሩ አስራት መጽሐፍ እንደተረዳሁት እና እንዲሁም ከአንድ አንጋፋ የትግርኛ ጋዜጠኛ ወዳጅ እንደሰማሁት ቀውስ የሚለው ቃል የበለጠ ይገልጸው ይመስለኛል። ልክ ነው? በ1993 በህወሓት ከፍተኛ አመራር አባላት መካከል የተፈጠረው ልዩነት ወይም መከፋፈል ካልአይ ወይም ሌላኛው ሁለተኛው ህንፍሽፍሽ ልንለው እንችላለን? ይቻላል? አዎ ደረጃው ይለያያል እንጂ ቀውስ ነው። ቀውስ ነው። የ69ኙ ገና አንድ የጀመረ የትግል ኃይል የተለያዩ ችግሮች ያጋጥሙት የተለያዩ ጥያቄዎች አሉት። ዴሞክራቲክ የሆነ ጥያቄዎች አሉ። አውራጃዊነት የተለያዩ ጥያቄዎች አሉ። አንዳንዱ ዴሞክራቲክ ጥያቄዎች ናቸው፣ አንዳንዱ ኋላ ቀር የሆኑ ጥያቄዎች ናቸው። ጥያቄዎቹ ድብልቅልቅ ያሉ ናቸው።
አፈታቱም ድብልቅልቅ ያለ ነገር ነው። ሶ የጠባሳው ቀላል አልነበረ። የ93ቱ ዋናው ችግር ኢንፋክት አሁን ያለው ኢትዮጵያ ውስጥ ያለው ችግር የሚያንጸባርቅ ነው። አሁን ያለው ኢህአዴግ ውስጥ የዓለም አንድነት የለም። 93ም አሁን የምንገነባው ስርዓት ምንድን ነው የሚለው ነገር ከጦርነቱ ልክ እንዳለቀ ነው እንግዲህ ዲስካሽን የተደረገው። አንዱ ነጭ ካፒታሊዝም ይላል፣ አይ ነጭ ካፒታሊዝም የመጣበት ጊዜ ማለት ነው ነገር። ዋናው ግን ስርዓቱ ምንድን ነው? የምንገነባው ስርዓት ምንድን ነው? የትኞቹ ኃይሎች ናቸው? ወዘተ የሚል ግልጽ ያለ መሆን ነው። ይሄ ልክ ከ83 እንደገባን ይሄ ሰላምና ማረጋጋት ስራዎች በጣም አስቸጋሪ የሆኑ ስራዎች ነበሩ። ከዛ በኋላም የኢኮኖሚ ሁኔታም ነበር፣ ብዙ ያልተመለሱ ነገሮች ናቸው ነበሩ። ልክ አሁን ያለው ኢህአዴግ ለምሳሌ ህገ መንግስት በሚመለከት የተለያየ አመለካከት አለ። አቤታዊ ዲሞክራሲ በሚመለከት የተለያየ አመለካከት አለ። የኢትዮጵያ ችግር ምንድን ነው የሚለው የተለያየ አመለካከት አለ። በየግንባሮቹ ሳይሆን ለምሳሌ ኦዲፒውም አለ፣ አዴፓም አለ፣ ደሄደንም አለ፣ ቲፒኤልኤፍ ውስጥም አለ። በየድርጅቱ እና ምን አይነት ስርዓት እንገነባለን የሚለው አንድ ውዥንብር ነበር። ያኛው ገና አንድ የ69ኙ ገና እየተፈጠረ የነበረ ድርጅት አለ ማለት እየተንቀሳቀሰ ሁለት ዓመት ምናምን አድርገዋል። ብዙ ጥያቄዎች ነበሩ። እነዚህ ጥያቄዎች ደግሞ ድብልቅልቁ በወጣ መንገድ ነበር ሄደው። ዋናው የምንማርበት ግን የ93ቱ ነው። የ93ቱ አንድ መሰረታዊ ችግር ፖለቲካል ኮራፕሽን መኖሩ ነው። ይሄ ገንዘብ ስርቆት እያልኩኝ አይደለም፣ ፖለቲካል ኮራፕሽን ነው የነበረው። እንዴት ያለ አሁን ምንድን ነው የሚሆነው? ፖለቲከኞቹ ውይይት ውስጥ ተቀመጡ። ውይይት በሚያደርጉበት ጊዜ የሰራዊቱን ደህንነትን ኢቨን ፍርድ ቤትን እንደ መሳሪያ የመጠቀም ነገር እንደ መሳሪያ ተጠቅሞ የማስፈራራትም ነገር ህገ መንግስቱን ፍጹም ተጻሮ ነው አንደኛው ያሸነፈው። አሁን እንደዚህ አይነት ሁኔታ እንዳይፈጠር ፋክት አንድ አርቲክል ጽፌ ነበር ባለፈው። ይህ አይነት እንዳይፈጠር ስጋት አለን። በልጅነቱ በክፍፍል ወቅት የእርሶ ጎራ ከየትኛው ወገን ነበር? በትክክል ይንገሩ። ወይል ከየትኛው ጎራ አልነበረም። በፖለቲካው ማለት አንድ ከእናቶ ሲ ጋር የጋራ አንስ የሚያደርገን ኤርትራ ጦርነት ጋር እንዴት አድርገን ጦርነቱ እንዴት ይመራ የሚለው ላይ ከእናቶ ሲ ጋር ተመሳሳይ አቋም ነበረን። በፖለቲካው ግን ይሄኛው ነው ያኛው ነው የሚል ነገር አልነበረም። ኢንፋክት ቀስ ብለው እኛ ምክር ስንሰጠው የነበረው ቀስ ብለው አሁን የነበረውን ሂትድ የሆነ በጦርነቱ የተነሳውን ነገር ከቀዘቀዘ በኋላ ውይይት ቢያደርጉ ይሻላል የሚል ነገር ነው የነበረ። እስቲ እንደውም በ1993 የተካሄደውን የመኮንኖች ስብሰባ አንድ ገጽታ እናውሳ። አቶ ገብሩ አስራት በመጻፋቸው ገጽ 317 ላይ ያሰፈሩት ነው። ከክንፈ ግድያ በኋላ ግን የትግራይ መኮንኖች ግንባር ቀደም ሆነው እየተንቀሳቀሱ የመለስን ሀሳብ በመደገፍ ወደር የለሽ አስተዋጽኦ አድርገዋል። አፈንጋጭ ተብሎ የተፈረጁትን የህወሓት አመራር አባላት ከማውገዝም አልፈው በስብሰባው ይሳተፉ በነበሩት በነ ጻድቃንና አበበ ላይ የስድብ ውርጅብኝ አውርደውባቸዋል። በተለይ ከክንፈ ግድያ በኋላ የደረሰበትን ጫና መቋቋም ያልቻለው ጀነራል አበበ ከእንግዲህ የክንፈን ፈርጥ እከተላለሁ፣ ለወደቀለት ዓላማም እታገላለሁ ቢልም ንግግሩ ተቀባይነት ሳያገኝ ወዲ እምበይቴ የተባለው መኮንን የአበበ ንግግር ተቀላቅሎ የነበረውን ዘይትና ውሃ መለየቱን ከማመልከት ውጪ ሌላ ፋይዳ የለውም። ግለሰብን የገደለ ሰው ሞት እንደሚፈረድበት ሁሉ ስርዓቱን ለመግደል ለመፈንገል የሞከረም በሞት የማይቀጣበት ምንም ምክንያት የለም። ስለሆነም አፈንጋጮች በሞት መቀጣት አለባቸው
ብሎ ያበበን ግለይስ ዋጋቢስ አድርጎታል በማለት ገልጹታል። ወዲም በቴ ማናቸው በነገራችን ላይ ወል ታጋይ ነበር ነው የቲፒኤልኤፍ ታጋይ ነበር ነው ጀነራል ናቸው ሳቸው በኋላ ሆኖ ይሆናል ዛ ጊዜ ወይ ኮነረል ወይ አንደስ ነው ግን በጣም ዘርጥጣዋቸዋል። አይ አሁን ምን መሰለ አትጎራል ነበርም ዘው ስለዚህ አንዳንዱ ብሎታል እንመለስ ታድሶ ብለው በሰየሙት አመለካከታቸው ሰራዊቱን ለማጥመቅ በመኮንኖች ክበብ በ1993 ባካሄዱት ስብሰባ የተሳተፈ መኮንን የነገረኝ ብለው ፉትኖት አስቀምጠዋል። የነገረኝ ነው የነገረኝ ነው አሁን ምንድነው እዛ ያለው እውነታ ያለበት ነገር አለ። ለምሳሌ ይሄ ከሰራት ይሄ ስርዓት መጥለፍና አንድ አውሮፕላን የጠለፈ እንኳን በሞት ሲቀጣ ስርዓት የጠለፈ ብለው ብለዋል ይገደሉ አይነትለት አክቹአሊ እኛን ኢን ፓርቲኩላር አይደለም ተቀላላ ይሄ አፈንጋጭ የሚባሉት ነገር ፖለቲካው ሰዎችን ነበር። አሁን እዛ ላይ ክርክር ነበር። ክርክሩ ምንድነው የነበረው? እኛ በፖለቲካ ማነስ ውስጥ አንገባ መግባት የለብንም የራሳችንን የኢትዮ ኤርትራ ጦርነት ማነስ እናድርግ አንገባ መግባት የለብንም ብቻም ሳይሆን ከህገ መንግስቱ መራ አንጻር መጀመሪያውንም ሰራዊቱ በዚህ ተኮትኩቶ ያደገ እኮ ነው መሆን ያለበት የምትዋዩበት ጉዳይ እኮ አይደለም። አሁንም ቢሆን እሱ እውነት ነው ግን ምንድነው መሰረቱ ምንድነው የነበረው መሰለ መሰረቱ የነበረው እኛ አሁን ፕሮፌሽናል ወታደሮች አልነበሩ የታገል ነው ለፖለቲካ ፖለቲካ ሰራዊት ነው ፖለቲካ ወታደር ነው እሺ ሪሌሽንስ አለ ሶ እንደዚህ አድርገ ለተወጥ ሰው የምትችል ነገር አይደለም ሶ ሳም ካይንድ ኦፍ ሪሌሽንሺፕ ነበር እንዳልከው እንደዛ ነው መሆን ያለበት ግን ባክግራውንዱ ፕሮፌሽናል ሰራዊት ሳይሆን ወታደራዊ ሰራዊት ያለው የነበረበት ነው። በዛን ጊዜ የነበረው ክርክር በኔና በጀነራል ጻድቃን እኔ ሰራዊት እዛ ውስጥ መግባት የለበትም የራሴ ይሄን ይቃወሙ ነበርና ያ የተቃወሙ እንደዛ ብሎ ነበር። ከክንፈ ጋር የተሳሰረ ነገር ግን አንድ መሰረታዊ ነገር አለ ያገርና የምናው ጉዳይ ምንድነው የሱን ፈርከታ አለ እና ምንድነው የነበረው መጀመሪያ ይሄ ክርክር ሲነዛ ቲፒኤልኤፍ ውስጥ አቶ ክንፈና አቶ ሙልጌታ ገብረህይወት አሁን ዶክተር ናቸው ጫልቱ አዎ ይሄ ክርክር በነገራችን ላይ እሺ ደስ የሚል ፖይንት ላይ ነው ጫልቱ ለምን ዘይተባሉስ ይሄን ያላቅም እሺ ይከተሉልኝ እና ይሄ መቆም አለበት ብሎ መንቀሳቀስ ጀመሩ። ከዛ በኋላ ይቀጥል ሲባል እኛ አንቀጥልም ይሄ ድርጅት የሚያፈርስ ነው አገር የሚያፈርስ ነው አንቀጥልም ብለው ለጊዜው ሳስፐንድ አድርጉ ራሳቸው። ከዛ በኋላ ሁኔታው እየተቀያየረ ሄደና መጨረሻ ላይ እናት ክንፈ ነገራት መለሱ እንደዛ ከወጡ በኋላ እንዴ ክንፈን ምን አልኩት እንዴት ተመለስ ካሁን ለዚህ ስትላል ነበርም እንዴ እንዴት ተመለስ አሁን የሆነ ከሆነ በኋላ አልኩት ይሰይድ በዛ ጊዜ ስንከራከር የነበረው ድርጅት እንዳይፈርስ ነው አሁን ያለው ግን አገር እንዳይፈርስ ነው። ስለዚህ ድርጅት ፈርሷል ነው ያለው አክቹአሊ ድርጅት ፈርሷል ግን አገር መፍረስ የለበትም። አገር ሲፈርስ እኔ ዝም ብያለ ቁጭ ብያለ መልከት ቁጭ ብያለ የሆነ ነገር ማድረግ ይኖርብናል። በዚህ ምክንያት ነው የተመለስኩት አለ ከርሱ ጋር በግል በተናጠል ጃሩ አዎ ይሄ በሚልበት ጊዜ እኔ ማሰብ ጀመርኩ። አንድ በኩል አገር አለ ማንጋ ድርጅት ነው አገር ግን አገር ነው። ሶ ክንፈ ከተሰዋ በኋላ በቃ አይ ዲሳይድድ ለመውጣት ነበር መጀመሪያ አክቹአሊ ሪዛይኔሽን ፔፐር የሪዚግኔሽን ፔፐር አስገብቼ ነበር መልቀቂያ አዎ መልቀቂያ አስገብቼ ነበር ወጣለው ብዬ ክንፈ ያለ ማለት ነው። ለምንድን ነው ሁኔታው በጠቅላላው ዳ ለማረኝና በቀሪ አልኩን ከአቶ መለስ ጋርም ተነጋገር እስቲ ትንሽ ቆይ ምናምን አለኝ። እኔው እንደዛ ያለ ነው ክንፈ ማለት ነው የሆነው። ከዛ በኋላ ሳየው የሱን አሰር ማለት ከተላላ ያልኩት ነገር ይሄ ነው። እንዳፈንጋጭነት ለምንድን ነው የተቆጠራችሁት? እንትዛ አይነት ስሜት አቶ አሁን ምን መሰለህ አቶ መለስን እንግዲህ አቶ መለስ ደጋፊዎች ናቸው እንደዛው አቶ መለስን የሚሞግት እንትን ታነሱ ነበር ነጥቦችን ሐሳቦችን
ወይም እሳቸውን የሚነቅፍ አሁን በኔ ግምት አቶ መለስ ፖለቲካሊ ከነዛ ጋር አፈንጋጮች ነበሩ የሚሉ አይመስለኝም። ምክንያቱም በሴንትራል ኮማንድ የነበረን አቋም ያቃሉ ከላከሉላቸዋል። አይ ዶንት ዲፌንድ አሁን ምን መሰለ በቀን በቀል ቆይ ልጨርስለ በቀን በቀል ከሆነ እንደዛ ነው። ምክንያቱም መፈንቅለ መንግስት ያደርጉ ነበር እንደዚህ ሆነ ብዙ ነገር መጥፎ ነገር ነበር የተወራው። ግንኛ አሁን ሊነት ነው ያደረገው አቶ መለስ አንደኛው እኛ በጥሮታ እንድንገለል አደረጉ። ነገብሩ አቶ ገብሩ አስራት ያለ ጥሮታ ነው የተገለለው። እኛ ፖለቲካ ውስጥ ገብተን ችግር ብንፈጥር ትሪዝን የሚሆነው የኛ ነው የኛ ነው ዋና ወንጀል የሚሆነው ክህደት ነው የሚሆነው። ይሄ ክህደት እንዳልነበረ ግን የሚያውቁ ይመስለኛል አቶ መለስ። ግን ሌሎች ምክንያቶች ሊኖሩ ይችላሉ። ደብዳቤ ሲ የጥሮታ ደብዳቤ ሲ ሲላክልን ከጥሮታ ወጣችሁ አብቻ ከነ ሙሉ ክብራችሁ ከነ ደሞዛችሁ ናችሁ ምናምን ምናምን ተብሎ ነው የተላከልን። ሰው ለምንድነው ጥሮታ የወጣ ብሎ ብዙ ሰው ይጠይቀኛል። አይ እኔም አንዱ ጥያቄ እሱ ነው። እሱ ጋር ስደርስ እንዲነግሩ የፈልገው ከዛ ከጡረታው በፊት እስቲ አንድ የገረመኝን ነገር ልጠይቀው። ባለቤቱ ብርጋዴር ጀነራል አስካለ ብርሃኔ የሀገራችን የመጀመሪያው ሴት ጀነራል ናቸው። በክፍፍሉ ወቅት በርሶና ባለቤቱ መካከል ከፍተኛ ሐሳብ ተቃርኖና ያቋም ልዩነት ተፈጥሮ ነበር። እንዳውም ባለቤቱ ያቶ መለስ ሐሳብ አራማጅ ብቻም ሳይሆን ቀኝ እጅም ነበሩ ይባላል። እውነት ነው ነገር ጀነራል? አይውነት አልነበረም። እንደዚህ ግን ሰምቻለሁ። አሁን እኔ ምን መሰለ እኔ አክቹአሊ ተገድጄ ነው ጥሮታ የወጣሁት። ሶ ሊነት አለኝ ብዬ አይደለም የወጣሁት። መጀመሪያ የወጣሁትበት ምክንያትም የአቶ መለስ ሳይድ ለመደገፍ ወይ ያኛውን ለመደገፍ አልነበረም። እኛ ድርጅቱን ስለምናውቀው ቀስ ብላችሁ ተወያዩ፣ ይሄ አሁን በኤርትራ ምክንያት የተፈጠረው መንገራገጭ ነበር፣ ብዙ ክርክሮች፣ ብዙ ነገሮች ነበር፣ እንደዚህ አይነት ሁኔታ ውይይት አይደረግም የሚል ነገር ነበር። የአስታራቂነት ሚና ለመጫወት ሞክራቸዋል፣ እንደዛ ነበር ሞሮሌስ። እና እኔ በጥሮታ ከተገለልኩኝ በኋላ ባለቤት የዛ ነው የነበረችው፣ እዛ ቀጠል ነበረባት እኮ። ታዲያ አባ ባልን አሽቀንጥሮ ሚስትን አክብሮ እንዳውም እሳቸው ያኔ ኮሎኔል ነበሩ፣ በኋላ ነው የብርጋዴ ጀነራልነት ማዕረግ ሁሉ የተሰጣቸው። ምንድን ነው ወል እኔ የነበረኝ አቋም ነገር እንግዲህ እኔ በራሴ ምክንያት ኦር በሌላ ምክንያት ጡረታ ወጥቻለሁ። ማንቺ እዚህ ኢንስቲትዩሽን ነው ያለችው፣ ይሄ ኢንስቲትዩሽን ደግሞ የአቶ መለስ አይደለም፣ የጀነራል ሳሞራ አይደለም፣ የሀገር ኢንስቲትዩሽን ነው። ስለዚህ መቀጠል አለብሽ እስኮ አትሊስት እስከ ተወሰነ ድረስ በእኔ ምክንያት መውጣት የለብሽም የሚል አቋም ነው የነበረ እንጂ ሀሳብ ልዩነት የላችሁም። ያላማ እዚህም እዛም የሀሳብ ልዩነት ምን ሊኖር ይችላል? አሁን እነስዬ እናቱ ገብሩን ወገን የመደገፍና ያቶ መለስን ቡድን የመደገፉ ነገር ላይ እርሶና ባለቤቱ እንዴት ነበሩ? አንድ ናችሁ? ሁለት እኮ ነን። ሁለት ስለሆን የሀሳብ ልዩነት ይኖራል እዚህም እዛም፣ ግን የተካረረ ባንድስ ማለት አልነበረም። እስቲ አንድ ነገር ልጠይቁት፣ ህወሓት በቀለኛ ናት? ምክንያቱም በግልጽ እንነጋገር፣ ያ ክፍፍል ከተፈጠረ በኋላ ብዙዎችን ክብርና ሞገስ በሚገርፍ መልኩ እንዲዋረዱ በማድረግ በኩል እነዚህ ሰዎች ብዙ ሰሩም አልሰሩ ጠቀሙም አልጠቀሙም በዛች በተፈጠረችው የሀሳብ ልዩነት ከሚኖርበት ቤታቸው በማግስቱ እንዲወጡ የአምስት ዓመታት የውሃ የመብራት ውዝፍ ዕዳ እንዲከፍሉ እስከ መገደድ ማድረስ ድረስ ተካሂዷል። በቀለኛ ናት ህወሓት እንግዲህ በቀል በህብረተሰባችን ያለ አንድ መሰረታዊ ችግር ነው። ሁሉም የኢትዮጵያ ድርጅቶች ተመሳሳይ የሆነ ፊደል የሆነ የበቀል ማነስ ማለት ህወሓትንም ይገልጻል። ግን ህወሓትን ብቻ አይደለም ይሄ ፊደል አስተሳሰብ
የቪንዲክቲቭ የሆነ አስተሳሰብ ያለው እኛ ጋም ነበር። በቃላ የትም አው በቃላ የትም እንደነበረው ነው ያለው። ሶ ኢት ኖት አንስ ኢንፋክት ይሄኛው እስከ መግደል እንኳን አልሄደም። ቢሄደም የሚያስገርመኝ አይደለም። This is የኛ ጄነሬሽን ይሄን የኛ ጄነሬሽን ይሄ ነው ይላል። ከዚህ ውጭ ያለው ሁሉ ጠላት ነው። እና እንደዛ መደረግ አልነበረበትም። በጣም መሰረታው ስህተት ነው የተሰራው። በአንድ በኩል ደግሞ እርሶ ግን ባለቤቱ እንዴት ሳቸው እንዲባረሩ አልተደረገም? የሌሎቹ እንደዛ ሆነዋል። የእርሶ እንዴት በመከላከያ በኢንስቲትዩሽን ውስጥ ቀጠሉ? በተቋም ውስጥ እንዴት ሊቀጥሉ ተደረገ? ይህን እንግዲህ በዛን ጊዜ ቺፍ ኦፍ ስታፍ የነበሩ ጀነራል ሳሞራ ናቸው። እሳቸውን ጠይቃቸው እንዴ እኔ አሁን መውጣት አለባት የሚል አቋም አልነበረኝም። This is an institution. ይሄ ለሷ ብቻ አይደለም። ብዙ ሰዎች መጥተው ምን እናድርግ ሲሉኝ ይሄ እኮ የሀገር ኢንስቲትዩሽን ነው። ይሄ የሀገር ኢንስቲትዩሽን ማገልገል አለብን። እኔ የሆነ በደል ስለደረሰብኝ የሆነ ወሬ ማነሱ እንደተደረገ በዚህ መንገድ መሄድ የለበትም የሚል አቋም ነው የነበረኝ። ግን እሷም ችግር አልደረሰባትም ማለት አይደለም። እዛ እያለች የተለያዩ ችግር ደርሶባታል። ግን ከዚህ አስተሳሰብ ከተነሳ ችግሮቹ አነስተኞች ናቸው። ስራውን እየሰራች ቀጠለች ማለት ነው። ትዳራችሁም ምንም ሳንካ አልገባበትም። ሁለት ልጆቻችሁን ሴቶች ልጆቻችሁን አሳደጋችሁ፣ አስተማራችሁ፣ ለወግ ለማድረግ አበቃችሁ። ብርክቲና ግብጻዊት ስማቸው ሁሉ የሚገርም ነው። ምክንያት ደግሞ አለው አሉኝ። ብርክቲ ብሩክ የሚባል አንድ ታጋይ ነበር የተሰዋ። ወንድ ቢሆን ብሩክ እለዋለሁ ብዬ ነበር። ብርክቲ አሏት። ብርክቲ አሏት። ግብጻዊት ባለቤቴ ስትዋጋ ስታዋጋ ትግራይ ውስጥ ግብጻዊት ማርያም የሚባል አለ። ግብጻዊት ማርያም የሚባል ሰለክለካ አካባቢ ነው። እሺ። እዛ ነበርና እዛ ስትዋጋ ቆስላለች። ሰው ለዛ ማስታወሻ ብለን ነው ግብጻዊት ያልናት። ግብጻዊት ማርያም ይባላል እዛ ያለው ቤተክርስቲያን። አሁን የልጅ ልጅ ያሳየ ማን ነው? ብርክቲናት። አዎ። በረሃ ነው የተወለደችው? አዎ። 81 ነው የተወለደችው። ሶስት ልጆች አሏት። አሁን ጀነራል አስካላሁን ምን እየሰሩ ነው? ጡረታ ወጥተዋል? ጡረታ ወጥታለች። የራሷ የግል እየሰራች ነው። ይሄን ነገር በትክክል ሊነግሩኝ ይገባል ብዬ የማስበው ነገር ነው። ገጽ 69 ላይ አሁንም ልመለስና በሁለት መስመር ነው ያስቀመጡትና ምንድነው ለምንድነው እንዲያደረጉት ብያለሁኝ። በኢህአዴግ ውስጥ የነበረው ፖለቲካዊ ልዩነት በአቶ መለስ የሚመራው አንጃ አሸናፊነት ከተጠናቀቀ በኋላ ሰራዊቱ ሰፊ ግምገማ ማካሄድ ጀመረ። በመጨረሻ አካባቢ ከኤርትራ ጋር የነበረውን ጦርነት ከቀኑ 8 ሰዓት ላይ ለመገምገም እየተጠባበቅን ሳለን ጀነራል ጻድቃንና እኔ ካዛዥነታችሁ ወርዳችኋል የሚል ደብዳቤ ደርሶን ስለተሰናበትን ይላሉ። ለምን ወረዱ? አሁን በዚህ ምክንያት የሚል ነገር የለውም። አዎ፣ በዚህ ምክንያት የሚል ነገር የለውም። እሺ፣ እርሶስ በምን ምክንያት ነው ይላሉ? እኔ በዚህ ምክንያት የምለው ግምት አለኝ። አሁን ይሄ የወሰኑት አቶ መለስ ናቸው። አቶ መለስ በህይወት የሉም። በህይወት በሌሉበትና ዲፌንድ ማድረግ በማይችሉበት ሁኔታ በዚህ ምክንያት ነው የኔ ግምት ብል ከሞራል አንጻር ፌር አይደለም። እሳቸው ቢኖሩ ኦር ከዛ በኋላ ተገናኝተን ዲስካስ ብናደርግ እናገር ነበር። ከዛ ከእሳቸው ጋር እንደዚህ አይነት ዲስካስ እናደረገ እሳቸው እንደዚህ ያሉ እኔ እንደዚህ ያልኩኝ እላለሁ ማለት ነው። እሳቸው በሌለበት ሁኔታ ዲፈንድ ማድረግ በማይችሉበት ሁኔታ በዚህ ምክንያት ነው። እኔ የምገምተው ነገር አለ፣ ለእኔ ሀቁ ይመስለኛል። እሱ ግን የአንድ ወገን ሀቅ ነው፣ የሌላ ወገን ሀቅ የለው። ሌሎቹ ደግሞ ብዙ አያውቁም፣ ያሉትም ቢሆን ብዙ አያውቁም። የተባሉትም ነው አንስ የሚያደርጉት። ስለዚህ አሁን ከዛ በኋላ ማለት የሚናገሩት ነገር እሰማለሁ። በዛን ጊዜ የነበረው የዲሞክራቲክ የሆነ ኤንቫይሮንመንት ሲባል የነበረው ሲወራ የነበረው ነገር አለ። ግን ፖለቲካሊ እኔም ጀነራል ጻድቃንም አንደኛ ወገን ጋር አልነበርን። አንድ ልዩነት ከነበረን የጦርነቱ አካሄድ ላይ ከአቶ መለስ ጋር አንስማማም ነበር። እዚህ ጽፍ ያለው ማለት ነው። መቼስ እንዲህ ያለ ነገር ሲያጋጥም ጀነራል ሰማይ ምድሩ ዞረብኝ የሚሉ ሰዎች አሉ። እርሷ ዞሮቦትም ለረጅም ዓመታት ስልጣን ላይ ነው የተቀመጡት።
የአንድ ትልቅ ያገሪቱ የመከላከያ ተቋም የኢትዮጵያ አየር ኃይል አዛዥ ሆነው በሜጀር ጀነራል ማዕረግነት ሰሩ እና እድሜውም ገና ነው። ገና ብዙ ሰራሉ፣ ካሁን በኋላም ብዙ አገለግላለሁ ብለው ያስባሉ፣ ይጠብቃሉ። አንድ ደብዳቤ ደረሱት፣ ከእንግዲህ በጡረታ ተገልለሃል የሚል። አልዞሩበትም? በመጀመሪያ ቅድም እንዳልኩ መልቀቂያ ሀሳብ ነበረኝ። ከአቶ መለስም ጋር ተወያየን እለቃለሁ ብዬ። ከዛ በኋላ ሁኔታው እስኪረጋጋ ድረስ ቆይ ነው የተባልኩት። ከዛ በኋላ ኢንፋክት የቆየበት አቶ ክንፍ ከተሰዋ በኋላ እሱን የመካድ ነገር መስሎ ስለተሰማኝ ነው እንጂ ኦልሬዲ በመሄድ ማለት በመላቀቅ ፕሮሰስ ነው የነበር ነው። ምክንያቱም ኦልሬዲ መሰረታዊ የሆነ የመተማመን ችግሮች እየተፈጠሩ ነው የነበሩት። ሶ ግን ምንድን ነው ያደረኩት? አይ ዋዝ ኮንፊውዝድ ነው የሆንኩት። ግን ምንድን ነው የሆነው ይሄ ነገር የሚል ነገር ምንድን ነው የሆነው የሚለው ነገር ሳይ፣ በአንድ በኩል የሆነው ነገር በግምገማ እያደረግ እንደለመድ ነው መሄድ ነው። በሌላ በኩል ግን ይሄ አሁን የተፈጠረው ሁኔታ እኔ ራሴ ለመገምገም አልችልም። አሁን የእውቀት ማነስ አለብኝ፣ ስለዚህ መማር አለብኝ። ተምሬ ነው እንደገና ይሄ ነገር ማነስ የማድረግ እና አንድ የሆነ ነገር ሆን ሁልጊዜ የሚያጋጥመው ኢንፋክት በትክክል አንድ የተማርኩት ነገር እንደሱ አንድ የሆነ ሁኔታ እንዳለ ተቀብለህ መሄድ ወደፊት መሄድ ነው። ቅድም እንዳልኩ የአዲስ አበባ አዛዥ ስደረግ መጀመሪያ 83 ተገበረ። አዲስ አበባ በጣም ከፍተኛ ከተማ ነው። በጣም አስቸጋሪ የሆነ ነገር ነው። አንድ ቻለንጅ ነበር። እንደገና ኤፎርስ ሲመደብ ሌላ ቻለንጅ ነበር እና ሁኔታውን የመቀበል ነገር ፕሮሰሱ እንደዛ ነበር። ቅድም እንዳልኩ እስቲ ሰዎችን ተፈጥሯዊ ባህሪ ንገር፣ ከስልጣኑ ሲለቁ ምን ታዘቡ? መቼስ እውነተኛ ወዳጅ የሚታወቅበት ጊዜ የዛን ጊዜ ነው ይባላል። ኢትዮጵያን ብቻ ሳንሆን በሰዎች እንደ ባህሪያቸው ስልጣን አምላኪ ናቸው፣ ጉድ ጉድ ማለት ይወዳሉ። ሰዎች አልሸሹትም? ሸሹት? ብዙ ሰው ሸሸ። ብዙ ሰው ደግሞ የማላቀውም ከዛ በፊት የማላቀውም ሰው እኔን ለመርዳት ብዙ እንቅስቃሴ ያደረጉ ሰዎች አሉ። በተለይ አንድ ሶስት ሰዎች አሉ። ያልተዘጋጀንበት ስለነበረ ብዙ የኢኮኖሚ ችግሮች ይኖራሉ ብለው የገመቱ አላመሞትም። በስልጣንም ላይ ከነበሩ ሰዎች ይርቃሉ ብዬ ነው የማስበው። አያምም እንዲህ አይነት ነገር ያማል። ምክንያቱም ጠላቶች ሆን በአንድ የሆነ በተፈጠረው ምክንያት ያ ሁሉ አብረን ስንታገል የነበረው ብዙ ነገር የሰራን ብዙ ነገር የምታወቅ ጠላቶች ስንሆን ያማል። ግን ደግሞ ምንድን ነው ቅድም ያልከው ነገር ነው። አንደኛ ለምሳሌ በጣም ኦፖርቹኒዝም ነግሶ ብዙ ታጋይ የነበረ ሲሸሸን የኔ ጥያቄ ሌሎች ጋም እኔ ስልጣን ላይ ያለው እየሸሹ ነበር ማለት እኮ ነው። አዎ። ስለዚህ ስርዓቱ ነው። እነዚህ ለሰዎች አይደሉም። ይሄ ነገር ስርዓት እኛ እያለን የነበረው ስርዓት ያመጣው ነገር ነው። ሶ ኢንዲቪላጅ ከግለሰቦች ጋር ምንም የሚያያዝ ነገር ነገር ነው ያልኩት። እቺ ነገር ላምብባት እና ከእርሱ አንደበት የሚወጣውን እንስማ። ጆቤ ልክ ነበር ይላል ተስፋዬ ገብረአብ የደራሲው ማስታወሻ በተሰኘው መድብሉ። ጀነራል አበበ ተክለ ሃይማኖት ጀቤ በ1993 ከኢትዮጵያ አየር ኃይል አዛዥነቱ ከመባረሩ በፊት እንደ ጓደኞቹ ከመንግስት በስጦታ ባገኘው 500 ካሬ ሜትር ቦታ ላይ አንዲት አነስተኛ ቪላ ሰርቶ ነበር። ጀቤ ያቺን ቪላ በ2.5 ሚሊዮን ብር ሸጦ አዲስ አበባ ዩኒቨርሲቲ የህግ ፋካልቲ ትምህርት ጀመረ። መማር መልካም ነው። ጆቤ በሀገራችን የዩኒቨርሲቲ ተማሪዎች ታሪክ ይህን ያህል ገንዘብ ባንክ አስቀምጦ ተማሪ የሆነ የመጀመሪያው ሰው ሳይሆን አይቀርም። ጀነራል ጆቤ ትምህርቱን ካበቃ በኋላ እዚያው ተማረበት ቦታ በመምህርነት ተቀጥሮ ስራ ጀምሮ እንደነበር ሰምቼ ነበር። ይህን እየጫርኩ ሳለ ግን መምህርነቱን በመተው አሜሪካ ላይ መሽጓል ብለው ነገሩኝ።
በሚሊኒየሙ ማግስት ጆቤ ደሃይ ከተባለ መጽሔት ጋር ባደረገው ቃለ ምልልስ የኢህአዲግን አመራር በሁለት ቃላት ጥሩ አድርጎ ሊገልጸው ሞክሯል። እንዲህ ነበር ያለው። ኢግኖራንስ ኤንድ አሮጋንስ አለማወቅና እብሪት ዋና ችግራችን ነበር። ጆቤ ሳይሸፋፍን ሐቁን በማስቀመጡ ልናመሰግነው ይገባል። ጆቤ ልክ ነበር ይላል። ተስፋዬስ ልክ ነው? የከተበው ነገር እውነት ነው? ወል እንግዲህ መጀመሪያ ያው እንደተባለው የሆነ ቦታ ሰጥቶ ነበር። እሱን እያሰራሁ ነበር አክቹዋሊ ትምህርት ቤት የገባሁት ሳልጨርስ ሎው ስኩል የገባሁት። ቅድም እንዳልኩ ዋናው አሁን የግምገማ ሳይሆን እውቀት መሸመት ነው። እውቀት ለመሸመት ደግሞ ሎው ስኩል ማለት ከታች መጀመር አለብኝ የሚል ነገር አነሳሁኝ። ብዙ ጓደኞቼ ውጭ ሀገር ሄድና ማስተር ስቱደንት ሲሚናሩ የውጭ ሀገር ማለት ነው ኤክስፔሪንስን አፕሪሺየት ያደርጋሉ። ስለዚህ ፈረስ ዲግሪ ባይኖርህም እዛ ሂደል ትማር ይችላለህ የሚሉኝ ነበር። አይደለም ከመጀመሪያ ነው ጀመረ አድርጌ ነው የጀመርኩት። ከዛ በኋላ የፈረስ ዲግሪ ከጨረስኩ በኋላ አሜሪካ ለማስተርስ ነው የሄድኩት። እሱን አሜሪካ የሚለው ተስፋዬ? አዎ አዎ ለአሜሪካ ለማስተርስ ሄድኩኝ። ልክ ነው ተስፋዬም ልክ ነው ማለት ነው የጻፈው ነገር። የኢህአዴግን አመራር እንደዚህ በእብሪትና ለማወቅ ገልጸውታል። አይደለም አሁን ይሄ በአንድ ኢሹ ላይ ነው እንደዚህ ያልኩት። ይሄ የባህር በር በሚመለከት ነው። የባህር በር ነገር እኔ ራሴ አሰብ የኤርትራ ነው፣ ስለዚህ በኃይል ማምጣት የለብን የሚል አቋም ነው የነበረ እኮ። ሰጥተውም እኮ ነው የመጡት። አዎ። እና ለምንድን ነው ይሄ የሆነው ስል በአንድ በኩል ኢንተርናሽናል ለው አናቅ፣ በሌላ በኩል ደግሞ ሌሎቹ ምሁራን እስኪ ይሄኛው እንዴት ነው ብለን አንጠይቅ። በቃ ይሄ አሰብ ያነሳ በሙሉ ይሄ ጦርነት ናፋቂ የደርግ ምናምን ምናምን ብለናል። ዘ ቤነፊት ኦፍ ዘ ዳውት አንሰጥም፣ ይሄን አናውቀውም፣ እስኪና እንወቀው የሚለው ነገር እንዲህ። ኢህአዴግ በአጠቃላይ ስታየው በትግል ጊዜ ውስጥ ብዙ ተምሮ ነው የመጣው። አቶ መለስ አዲስ አበባ ሲገቡ በእኔ አመለካከት ከፕሮፌሰሮቹ በላይ ፕሮፌሰር ነበሩ። ትግሉ ብዙ ሰው ነው ያስተማረው። ሶ በአጠቃላይ አይደለም እንደዛ ያልኩት። ኢንፋክት እዚህ መጽሐፍም አለ የባህር በር ጉዳይ በሚመለከት ነው። ግን እብሪት አልነበረ ማለት አይደለም። በምናውቀውም ቢሆን አሸናፊዎች አሸናፊ ስትሆን ምንድን ነው ችግሩ የሚሆነው? አሸናፊ የፈለገው ነገር እንደሚያውቅ ነው። አሁን የሚታየው ምስ ነው። አሁን ያሸነፉት ስልጣን ላይ ያሉት እነሱ ስላሸነፉ ተመሳሳይ ስነ ልቦና ነው ያለው። ከዚህ አኳያ ከትምህርት ዝግጅትና ከትግሉ ከመማር አኳያ ግን ቅድም ያልኩ ነገር ነው። አንድ ተራ ገበሬ አራተኛ ክፍል ወደ ከፍተኛ የጀነራልነት ማዕረግ የሚያሰራ ስራ ብዙ ኢንፋክት ትግሉ ብዙ ስትራቴጂክ የሆኑ ስትራቴጂክ አመራር የፈጠረበት ሁኔታ ነው ያለው። ኢንፋክት አዲስ አበባ ዩኒቨርሲቲ ከተመደኩ በኋላ ከአንዳንድ ፕሮፌሰሮች ጋር ስናዘ እናንተ ስታጠኑ አሜባ ካጠናችሁ አሜባ ነው የምትሆኑት፣ ሁሉንም አጠቃሉ የማየት ነገር እንዴት ነው ብዬ የአንድ ምሳሌ የሰጥቷቸው። ያ ምሳሌ ምንድን ነው? አንድ ታጋይ 10 ሰው የሚመራል የመቶ ማለት ነው። እና ታጋዮቹን ስብሰባ ሲያደርግ እኔ ቁጭ ብዬ ተደብቄ ነው የምሰማው። እኔ አሁን ስትራቴጂክ አመራር ሰጣችኋለሁ፣ ስለዚህ ብሎ እሱ ጀሪካን ቁጭ ብሏል። እነዛ ድንጋይ ነው የተቀመጡት። ስለ ስትራቴጂ አያውቅም፣ ግን ስትራቴጂ የሚባል ነገር እንዳለ ያውቃል ያ ታጋይ። እና ትግሉ ኢት ዋዝ ኤ ለርኒንግ ማሽን። ስልጣን ከተመጣ በኋላ ግን ምን ሆነ? ሁሉ ነገር እንደምናውቅ ነበርና ብቃት ያለው ብዙ ሰው ተፈጥሯል። ግን ብቃታችን እየጨመርን ከመሄድ ይልቅ ከተወሰኑ ሰዎች በስተቀር ዲክላይን ያደርገ ሄደበት ከሁኔታ ጋር ያለ መሄድ ነገር ነው። ከስልጣኑ የተባረረ አንድ
የሀገሪቱ ከፍተኛ ጀነራል ዩኒቨርሲቲ ሄዶ የ18 እና 19 ዓመት እድሜ ካላቸው የልጆቹ ኩያ ጋር አንድ ክፍል ውስጥ ቁጭ ብሎ ሲማር ችግር የለበትም። በውስጡ የሚፈጠር ስቃይና ህመም አይኖርም። እውነተኛ ስሜቱን እንዲነግሩ ነው የምፈልገው። በምንስ ቋንቋ ከክላስሜቶቹ ጋር ይግባቡ ነበረ? በመጀመሪያ በጣም አስቸጋሪ ነበር። አንዳንድ ጊዜ ክላስ ውስጥ እነሱ ሲስቁ ነው ያልስቅም። ለምን እንደሚስቁም አይገባኝም። አንዳንድ ጊዜ ብቻ ያልስቅ ነበር። እነሱ ሳይስቁ እንደገና የነበረኝ ንቀትም ነበር። የሆነ ተማሪ አንድ ምናምን እንኳን መጻፍ የማይችል የሚል የሁላችንም የነበረ አስተሳሰብ ነበር። በኋላ ግን እንደ ቻለንጅ ወሰድኩት። ከነዚህ ጋር ኮሚኒኬት ማድረግ ካልቻልኩኝ ሞቻለሁ ነው ያልኩት። ሰው ጓደኞች ያደርጓቸው እነሱን ማወቅ ሞከርኩኝ። አስተሳሰቤም ጠቅላላ ተቀየረ። እኔ ሰከንድየር እያለሁኝ ወደ በረሃ ስሄድ ሰከንድየር ነው ያለሁት እዛ ጊዜ የነበርኩትና አሁን ሰከንድየር ነው የገባሁት። አሁንም ሰከንድየር የነበሩ ሰዎች በሚገርም ሆኖ አንገናኝም። እኛ አንድ መጽሐፍ እናነባለን ቀንና ለሊት ብለን እሷን አንብበን ፈተና እንቀመጣለን። አሁን ያገኘኋቸው ሰዎች ግን ብዙ መጽሐፍ ያነባሉ፣ ኢንተርኔት አላቸው፣ ኬብል ቲቪ አላቸው፣ ብዙ ነገር ያውቃል። ቋንቋቸው አማርኛቸውም የተለየ ነው። እኛ የእኛ ትውልድ እልህ ነበረው፣ የያዛትን ነገር እልህ ነበረው። ይሄ ግን እውቀት ግን እዚህ ነው ያለው። እውቀት ላይ አናላይዝ በማድረግ ላይ ችግር አለ። ከዛ በኋላ ይሄ ትውልድ ነው ኢትዮጵያን የሚያድናት የሚል ለእኔ ትልቅ ትምህርት ነው የሆነው። ምክንያቱም አንዱ ስለ ፍልስፍና የሚያነባለ አሁን ብዙ ጊዜ የምናስበው ምንድን ነው፣ እኛ ስንማር ጥቂት ተማሪ ነው ወደ ዩኒቨርሲቲ የሚገባው። ምናልባት እኛ ስንሄድ ምናልባት አራት አምስት ሰዎች ነው የገባ ነው። አሁን በሺ ነው የሚሆነው። በሺ በሚገባበት ጊዜ ልፍስፍስም አለበት ብዙ፣ ግን በጣም ጥሩ ተማሪዎችም አሉበት። አሁን ምንድነው ኖሌጅ መሰረቱ ኢንፎርሜሽን ነው። ኢንፎርሜሽን አናላይዝ በማድረግ የሚረዳቸው ሰው የለም። እና ኢትዮዘ ቻለንጅ እዛ ለመማር በኋላ ሽርኩ አሁን ጓደኞቹ መጀመሪያ አስተማሪውን ጀነራል ይለኛል። ተማሪውን ጀነራል ይለኛል። ከእንግዲህ ወዲህ ጀነራል እንዳትሉኝ አቤ በሉኝ። በዛውና ከዛ በኋላ ኖርማል በቃ ጓደኞቹን አብረን እንጠጣለን፣ አብረን እንሄዳለን። መንፈሴን ደግሞ አደሱት። ምክንያቱም ከሽማግሌዎች ጋር ስትገናኝ ስለ በሽታ፣ ስለ ዳያቤቲክስ፣ ስለ ስኳር፣ ስለ ደም ብዛት፣ ስለ ግፊት ከነሱ ጋር ስትገናኝ ስለ ሌላ ወደፊት ነው። አሁን ላይ ሆነው ሲያስቡት የወጣትነት እድሜን የገበርኩለት ትግል ፍሬ አፍርቷል ብለው ያምናሉ? አዎ፣ የትግራይ ሕዝብ ልጆቹንም ጥሪቱንም ለትግሉ ገብሯል። ምን ተከፈለው? ምን ሰጣችሁት? ምን አገኘ? መቀሌን አይደለም ማየት ያለብን፣ ትንሽ ኪሎ ሜትሮች ከዛ ወጣ ወጣ ብለን ገባሩ ጋር፣ ገበሬው ጋር፣ ማንም መደበኛ ነዋሪው ጋር ምንድን የለወጣችሁለት? እንግዲህ እውነት ነው ብዙ ያልተለወጠ ነገር አለ፣ ግን ብዙ ነገር ደግሞ ተለውጧል። ምን በአንድ ጊዜ ደግሞ ለመለወጥ አይቻልም። 27 ዓመት ማለት በ27 ዓመት ውስጥ ትግራይም በሌላው ኢትዮጵያ ውስጥ እንዳለው እዚያ በዓለም ደረጃም ከፍተኛ የሆነ ማህበራዊና ኢኮኖሚያዊ ለውጦች ታይቷል። ይሄ ማንም የሚመሰክረው ነው። 68 ነው ስታገል፣ ለምሳሌ ትግራይ ውስጥ ስናይ፣ ሌላ ቦታም እንደዛ ነው። ስንት ሃይ ስኩል ነበር? ስንት ኤሌመንተሪ ነበር? ስንት ክሊኒክ ነበር? የውሃ አቅርቦቱ እንዴት ነበር? አሁንም እኮ የለም እዛ። ኦይ በአጠቃላይ በትግራይ ደረጃ ነው ያለሁት። የለም ችግር የለም እያልኩኝ አይደለም እኮ፣ ከዛ በላይ መስራት ነበረብን እላለሁ። ግን ብዙ ነገርም ተሰርቷል። አሁን ምንድን ነው ያልተሰራው ላይ ማየት ጥሩ ነው። የተሰራውን ግን አፕሪሼት ማድረግ አለብን። ኢትዮጵያ ችግራችን እሱ ነው። ደርግ አፄ ኃይለ ሥላሴ ነው ሲያደርግ
ማለት ያለ ስለ ሲሰሩት እንደራ መደምሰስ ነው። አሪግም እኮ እንደዛ ነው ያደረገው። እኛም እንደዛ አደረግንላችሁ አታም ሳይ ደርግ ለምሳሌ መሬት ይዞታ አንድ ትልቅ ሰባ ነው ይሰራው። ዊ ዶንት አፕሪሺየት ዲስ። ያደግም በ27 አመት ብሎ ብዙ ጥሩ ጥሩ ስራዎች ሰርቷል። ከነበረው አንስሙ ሪሌቲቭሊ የተሻለ ፖለቲካል ኢንቫይሮንመንት ወልጥሯል። ሪሌቲቭሊ ሰላም ፈጥሮ ነበር ለ25 አመት አትሊስት። ይሄ 2008 እስኪ ጀመረ ድረስ ብዙ ልማት ሰርቷል። በተወሰነም ደረጃ ዲሞክራሲን ሚሊዮን ትልቅ ነገር እርሱም ሀገር የሚሉትን ራእይ ያጠፋው ያዲግ ነው። ከኢትዮጵያዊነት ከሀገርነት ይልቅ ትግራዋይነት፣ ኦሮሞነት፣ አማራነት ወዘተርፈ ወለ ይሄን እንዳመለካከቱ ነው። አሁን ኦሮሞነት ካለ ኢትዮጵያዊነት ይቀንሳል የሚል ኦር ትግራዋይነት ካለ ኢትዮጵያዊነት ይቀንሳል የሚል አመለካከት ያላቸው ሰዎች አሉ። በሌላ በኩል ደግሞ እኔ ስከበር እንደ ግለሰብ እንደ ብሔር ነው ኢትዮጵያዊነት የሚጠነክረው የሚል አመለካከት አለ። አሁን በደርግ ጊዜ አሁን ኢትዮጵያ አንድነት እንደ ደርግ የሚዘምር የለም። ግን ኢትዮጵያ ምን ነበረች? እስከዛሬም ያኔ በዘመር ነው ሀገር ያገር የምንለው። አዎ የነጭ የነጻ አውጪ ድርጅት ሀገር ነው የሄደችው ኢትዮጵያ 83 ኢቭ ኦፍ 83። አሁን ምንድነው የሚሆነው? ኢትዮጵያዊነትና ኦሮሞነት፣ አማራነት፣ ሶማሊያነት አይጋጭ። እኔ እንደ ትግራይነት ስከበር የበለጠ ኢትዮጵያን ወዳለሁ። አንዱም እንደዛ ነው። አሁን የሆነው ምንድነው? ይሄ ችግር የተፈጠረው ባንድ ወኩል ዲሞክራቲክ የሆነ ህገ መንግስት አስቀምጥን፣ ስራችን ግን ጸረ ዲሞክራቲክ የሆነ ነገር ሆነ። ይሄ ጸረ ዴሞክራቲክ የሆነ ነገር ምን ሆነ? ለአልትራናሽናሊስቲስ በጣም አንሶን ሁለት አሁን ሁለት ጽንፍ ነገር ነው ያለው ኢትዮጵያ ውስጥ። አንደኛው በድፍኑ የኢትዮጵያ አንድነት የሚባል አለ። ኢትዮጵያ አንድነት የህዝብ አንድነት እንጂ የመሬት አንድነት አይደለም። የህዝብ አንድነት ደግሞ ህዝብ በፈለገው መንገድ መተዳደር ነው። ለምሳሌ ብሔር ብሔረሰቦች አሉ የለም የሚል ጥያቄ ይነሳል። አዋሉ ካልኩ በኋላ ብሔር ብሔረሰቦች ምንድን ነው የሚፈልጉት? የሚፈልጉን ሲፈጽሙ ነው በኢትዮጵያ አመለካከታቸው ጠንካራ የሚሆኑ። በኢትዮጵያውነት ስም ሲጨቆኑ፣ ሲደበደቡ፣ ሲገደሉ ኢትዮጵያን እንደ ጠላት የማየት ነገርም ሊነሳ ይችላል ማለት ነው። ስላለፈው ኢትዮጵያ አይደለም የምናየው፣ ስላለችውና ስለምንመጣው ኢትዮጵያ ነው የምናየው። በዚህ ጊዜ በምናያት መብቱ የተረጋገጠ ህብረተሰብ መመስረት ነው። መብቱ የተረጋገጠ ህብረተሰብ በሚኖርበት ጊዜ ሞር ኢትዮጵያውን ይሆናል። ይሄ በፉከራና በሽለልቶ የሚፈጠር ነገር ሳይሆን ወደ ምግብ የሚቀየር፣ ወደ ልብስ የሚቀየር፣ ወደ ማንነት የሚቀየር፣ ወደ ክብር የሚቀየር ኢትዮጵያዊነት ነው እኛ የምንፈልገው። እና አሁን ግን ምንድን ነው አንድ ዴሞክራቲክ የሆነ ኢንቫይሮንመንት እያደገ ሲሄድ ግን ምን ይሆናል? መጠቃቀስ ይጀምራል። አሁን በደርግ ጊዜ የነበረው ኢትዮጵያዊነት ነው የሚሻለው ወይስ አሁን የሚል ነገር ሳለ አሁን ይሻላል ነው የምለው። ከነ ሁሉ ችግሩ እና ትግሌ ናሳክቻል ይላሉ፣ ፍሬ አፍርቷል ይላሉ። ከነ ሁሉም ችግሩ ትግሉ ፍሬ አፍርቷል። አዎ ፍሬ አፍርቷል፣ ግን ብዙ ችግር አለው። በተለይ ደግሞ በኋላ በጣም እየተበላሸ ሄደ፣ ብዙ ነገር አበላሽተናል። ሁሌም ወደሚያሳስበኝ ጉዳይ ልውሰዶ። ውጥረትና እብደት አናርኪዝምና ማናህልኝነት በፈነጠቀባቸው ሀገራት የሀገርና የህዝብ ተስፋ የመጨረሻው የደህንነት ግንብ ተደርጎ የሚወሰደው ከፓርቲዎችና የፖለቲካ መሪዎች ይልቅ የሀገሪቱ መከላከያ ኃይል ነው በየትም ሀገራት። እርስዎ በዚህ ይስማማሉ? እውነት ከዚህ አንጻር የሀገራችን መከላከያ ኃይል ተስፋ የሚጣልበት ነው ወይ? የብሔር ተዋጽኦን ማዕከል ያደረገ የሚለውን የአደረጃጀት መዋቅሩን ግምት ውስጥ ያስገባ ጥያቄ ነው የማቀርብሎ። ተስፋ የሚጣልበት ነው ከዚህ አንጻር የመጨረሻው የደህንነት ግንባችን የሀገራችን የህዝባችን መከታ እንደዛ ብለው እንደዚህ ተስፋ ይጣልበታል? አሁን ያለው የመከላከያ ተቋም እንግዲህ ኖረውበታል በመከላከያ ውስጥ። አሁን ያለውም ቢሆን በእኔ አመለካከት የተሻለ ተቀባይነት ያለው የመከላከያ ኃይል ነው ያለ ነው።
የተሻለ ስል የሚፈልገውን ያህል ተቀባይነት አለው ማለት አይደለም። የሚፈልገውን ያህል ዴሞክራቲክ የሆነ ኢንቫይሮንመንት በማይኖርበት ጊዜ የትኛውም ተቋም ኢንክሉዲንግ መከላከያ ሙሉ ተቀባይነት የሚኖርበት ሁኔታ አይኖርም። ግን ከሌሎች ተቋሞች ሲታይ በተነጻጻሪ የመከላከያ ኃይላችን የተሻለ ቅቡልነት አለው። በብሔር ፖለቲካ ድርጅቶች መካከል የሚስተዋለው መጓተትና መዳቃት በሰራዊቱ ውስጥ ላይ የሚያሳድረው ተጽዕኖ ወይም አንዳች የሚፈጥረው ነገር አይኖርም? የለም፣ ይኖራል። አሁን እሱን አይኖራል። አሁን ምንድን ነው እኮ እንዲህ አይነት ስጋቶች እንዴት ነው መቅረፍ የሚቻለው? እንዴት ነው ማስተካከል የሚቻለው? ምንድን ነው መሰለ፣ ሁልጊዜ መከላከያ የተወሰነ ጊዜ ነው የሚያቆየው እንጂ ፖለቲካው ከተበላሸ፣ ጠቅላላ ከተበላሸ ወደ መከላከያውም ሰርጾ መከላከያውም ዋጋ የሌለው ሊሆን ይችላል። እሱን ስጋት እንዴት ነው መቅረፍ የምንችለው? እሱ ነው አሁን አሁን ምንድን ነው ጠቅላላ ፖለቲካችን ተበላሽቷል። አንደኛው የሊደርሺፕ ክራይሲስ አለው። አሁን በሁሉም ክልሎች ኢንክሉዲንግ በፌዴራል የተወሰኑ ደህና የሆኑ ሰዎች አመራር ሊኖር ይችላሉ። ሌላው ግን በአክቲቪስት የሚመራ አክቲቪስት አመራር ነው ያለ ነው። አክቲቪስትን ለመቃወም የማይችል ራሱን በጦርነት ደብቆ የሚኖር አመራር ነው በአብዛኛው። እዚህም እዛም የተሻሉ ጥሩ ሰዎች እንዳሉ ነው ማለት ነው። ይሄ ክራይሲስ ነው ያጋጠመን፣ ይሄ ክራይሲስ ለምን አጋጠመን የሚል ነገር ሊታይ ይችላል። ስለዚህ አሁን ፖለቲካው ማነሱ ካልተሻሻለ እንዳልከው ወደ ሰራዊቱም እየገባ ብዙ ችግሮችም ሊፈጥር ይችላል። የራሱ መከላከያም የራሱ ሊሚት አለው ማለት ነው። ግን ምንድን ነው አሁን ህዝቡ ሁኔታዎችም እየተከታተለ ማለት ነው። አንድ መሰረታዊ ጥንካሬ ህዝባችን አለ። ቅድም የገለጽኩላለ 83 97ም እንደዛ ነው የሆነው፣ 2008ም እንደዛ ነው የሆነው፣ አሁንም እንደዛ ነው የሆነው። በልሂቃን መካከል ባለው ግጭትና አክቲቪዝም ይሄ ህዝብ ይተላለቅ ነበር። ግን ህዝቡ መሰረታዊ የሆኑ ጥንካሬዎች አሉ። እነዚህ ጥንካሬዎች ነው የያዙት። አመራሩ ደግሞ ኢንፋክት አሁን ያለው አመራር እንዴት ነው የሚባለው? የጉሽ ጠላ ታቀላል መጀመሪያ ወርደ ከዛ በኋላ ነው ጉሽ ጠላ እሱ ነው። እና አሁን ያለው አመራር እዚህ አካባቢ ነው የሚታየው። እና ሌላ ገና አመራሩ ዋናው አመራር ገና እየመጣ ነው። ሶ በአጠቃላይ ምንድነው መሰለ በዓለም ደረጃ ክራይሲስ አለው። ካፒታሊዝም በክራይሲስ ነው ያለው፣ ፖለቲካሊ፣ ኢኮኖሚካሊ፣ በሴኩሪቲ። በዛ ላይ ደግሞ የግሎባላይዜሽን እና ግሎካላይዜሽን የሚባል ዋንስ ማለ አሁን በአንድ በኩል ግሎባላይዜሽን አለ፣ በሌላ በኩል ደግሞ ሀገሮች ከግሎባላይዜሽን አኳያ ሲታይ ትናንሽ ናቸው፣ ከሀገሪቱ አኳያ ግን ትልቅ ናቸው። ስለዚህ የዲሴንትራላይዜሽን እና የፌዴራሊዝም ሁኔታ የሚመጣበት ሁኔታ ነው ያለው። ከዛ በላይ ግን ምንድን ነው የትውልድ ሽግግር ነው ያለው። የእኛ ትውልድ አበቃለት፣ አዲስ ትውልድ አልተዘጋጀም። አሁን ያለው የሊደርሺፕ ክራይሲስ ከዚህ ነው የሚመጣው። ግን ትውልዱ እየተዘጋጀ ነው ነው በእኔ እምነት ትውልዱ እየተዘጋጀ ነው። በትውልዱ ተስፋ አለት። አዎ፣ ስለዚህ እየተሻሻለ እየተሻሻለ ይላል። እዚህም እዛም ባንስ መኖሩ አይቀርም። በእነዚህ ጥያቄዎች እንሰነባበት። አሁን ያለውን የኢትዮ ኤርትራ ግንኙነት የመሪው ቅድምን በጨዋታችን ላይ ሃኒሙን ሲሉት የነበረው በ1983 የነበረውን የኢትዮ ኤርትራ ግንኙነት ጠቀስ አድርገውት ነበር። አሁንም የመሪዎች አፍላ ፍቅር የተንጸባረቀበት እንጂ የህዝቦችና ሀገራት ወዳጅነትና ስምምነት የሚስተዋልበት አይደለም የሚሉ ወገኖች አሉ። እርሶስ ምን ይላሉ? ያው እኔ ሁለተኛ ሃኒሙን ነው የምለው አሁን። ይሄ ሁለተኛ ሃኒሙን የጫጉላ ሽርሽር ከ83 ከ90 ድረስ የነበረው ጊዜ ነው ያለው። በመሪዎች መካከል ብዙ አንስማለ ኢንፋክት ያልጠበቁት ፍቅር አለ በመሪዎች። አንድ በደም የተጨማለቀ ፕሬዚደንትና የኢትዮጵያ ጠቅላይ ሚኒስትር እንደዛ አይነት ፍቅር ይኖራቸዋል ብዬ አልገምትም። ያሳስበኛል። ምን
ኢንፋክት ባለፈው ጊዜ ፕሬዚዳንት ኢሳያስ ወደ መቀሌ መጥተው እናቱ ጸልዩ ለዛ ሲሉ በጣም ነው የተናደድኩት። ለምን? ኢሳያስ who is the cause? ኢሳያስ በደም የተጨማለቀ ዲክታተር ነው። ሳቸውን የሰላም ካባ አለብሰ ሳቸው ሰላም ፈላጊ እንደሆነ አድርገ ሰላም ፈላጊ ግን አሽሙር ነው። አሁን እኮ የኛ ሊደርሺፕ ያለው አንደኛው ችግር አሽሙር ነው። ቲፒኤልኤፍን በአሽሙር ማነስ ወይ ማድረግ አው ቢሽሽቅም አለ አሽሙርም እና ማነስ ወይ ማድረግ ነገር ነው። ማን ነው ይዘጋው? ኢሳያስ ነው ይዘጋው። ለዚህ ኢሳያስ እንደ ሰላም ካባ የሰላም አባት አድርጎ ማቅረብ ከኛ የሚጠበቅ ነገር ከኛ ጠቅላይ ሚኒስትርም የሚጠበቅ ነገር አይደለም። አሁን ምንድነው የሆነው? መጀመሪያ ጠቅላይ ሚኒስትራችን የሄድበት ርቀት ጥሩ ነው፣ ደስ ይላል። ከዛ በኋላ ግን የሁለቱ ግንኙነት ነው እንጂ ተቋማዊ አልሆነም። ህዝብ ለህዝብ እና የለም። አሁን ስምምነቱ ምንድነው የሚለው የሚያቅ አናቅምኛ እነሱ ያውቅ ይሆናል። ባለስልጣናት ውስጥ ጭምር ያውቃሉ ወይ? አንዳንዱ የማያውቁ መሆኑን ነው ሲናገሩ በሩቅ ማነስ የምናደርገው እና ኢንሽናላይዝ አልሆነም። ባለሙያዎች አልገቡበትም። አንደኛው መሰረታዊ ችግር ምንድን ነው? የድህነት ፖሊሲ የለንም። በ1994 የነበረው የድህነት ፖሊሲ እዚህ መጽሐፍ ወይም በዝርዝር እንዳስቀመጥኩት ያ ፖሊሲ የተደመረ መሆኑን አላውቅም። አዲስ ደግሞ የለም። በዚህ ሁኔታ ያለው ሁኔታ ነው። ከነዚህ ከአረቦች ጋር ያለው ግንኙነቱ ይሄ ነው እና ምንድነው አሁን ጠቅላላ ክራይሲሱ በመናይበት ጊዜ ይሄ በኤርትራ ጋር በተሳሰረ ልክ ሊደገም ይችላል። ፕሬዚደንት ኢሳያስ አንድ ጊዜ ከካታር ይሆናሉ፣ ከኢራን ወይ ደግሞ ከሳዑዲ ይሆናሉ። ላነሳቦት ነበር እሱን ነገር። እንደርሱ እውቀትና ግምጋሜ ተሞክሮ እንደ ሻዕቢያ ተፈጥሮና ባህሪ ሰውየው በእርግጥም የሚታመኑ ናቸው? ፕሬዚዳንት ኢሳያስ የሚጨበጡ ናቸው? አይታመኑ። ቅድም እኮ የዘጠና ሲጀምር ጦርነቱን ለቅሰው መጀመሪያ ኮሚሽኑን ላኩ። ኮሚሽኑ ይራል እዚህ ይዝናላል። ከዚ በኋላ ጠዋት ኑ ተባሉ። ከኩዌት ጋር ጥሩ ግንኙነት ነበራቸው። ኩዌትና ሳዑዲ አረቢያ ሲጣሉ ኩዌትን ትቶ ወደ ሳዑዲ አረቢያ ካምፕ ነው የገቡት እና አሁን አጠቃላይ ሲታይ ምንድነው የሆነው? የኢንሽናላይዝ መሆን አለበት። የሴኩሪቲ ፖሊሲ መውጣት አለበት። ግልጽነት መኖር አለበት እንጂ እዚህ መስመራና አዲስ አበባ መንሸራሸሩ ብዙ ባት ሲሆን፣ ኢንፋክት በተለይ ድንበር ያሉትን ህዝቦች የነሱ ስጋት የነሱ መሰረት ሳያደርግ የሚደረግ ነገር በጣም አደገኛ ይመስለኛል። አንድ ነገር ግን ምንድን ነው አሁን ያለው ችግር? የሊደርሺፕ ችግር። አይወያዩም፣ አይደራደሩም። አንዱ በአንዱ ላይ የሚሄድበትንና መወያየት መደራደር ወዘተ ወዘተ አለባቸው። ረጅም ሰዓት ነው የቆየ ነው። ይህ የሁለተኛው ሳምንት ፕሮግራማችን ነው። እግዚአብሔር ያክብርልኝ፣ በጣም አመሰግናለሁ። የብርክቲና የግብፃዊት አባት የልጅ ልጅ አይተውም አያትም ሆነዋል። ረጅም እድሜ ከሙሉ ጤና ጋር እመኝልዎታለሁ። እግዚአብሔር ያክብርልኝ። እኔም አመሰግናለሁ። ታንክ ዩ ቨሪ ማች። አመሰግናለሁ በጣም። እሺ፣ እናመሰግናለን ሁላችሁም።